ሰላም ጤና ይስጥልን እንደምናርፍዳችኋል የተከበራችሁና የተወደዳችሁ አድማጮቻችን ከእናንተው ሬዲዮ ከሸገር ፌም ሁለት ንድ አንድ በቀጥታ የሚተላለፈው የእለተ ማክሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምሯል በሀገር ቤት በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ ስድስት ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳቸው አድማጮቻችን ጋር ቆንጆ በጣም ቆንጆ ቆይታ እናደርጋለን በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን እናንተም ታዲያ በ011 2754 እየደወላችሁ በ 01 ላይ ደግሞ አጫጭሬ ጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል እንዲሁም በሸገር ስፖርት የሞባይል ቁጥሮች በ07131 በ በ 44 1919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕና በቴሌግራም ጭምር በመጠቀም አስተያየት ጥያቄ ትእዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን እንደተለመደው እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳቸዋለን እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉ ተሳትፎ ምስጋናችን ሁል ጊዜም ትልቅ ነው እናመሰግናለን ክበሩልንም እንላለን ታዲያ ይኸው የሸገር ስፖርት መደበኛ ፕሮግራማችን በሸገር ስፖርት የቴሌግራም ገጽ ሸገር ስፖርት አንደርስኮር ኦፊሻል ላይ በቀጥታ እያደመጣችሁት ትገኛላችሁ ቤተሰብ ሁኑ ሸገር ስፖርት አንደርስኮር ኦፊሽያል ላይ እንግዲህ ቤተሰብ እንሁን በተለያዩ ጊዜያቶች በጣም ጠቃሚ የሚባሉ መረጃዎችን በድምፅም በጽሁፍም ወደ እናንተ እናደርሳለን አዲስ ስፖርታዊ መረጃዎች በወጡ በማንኛውም ቅጽበት መረጃው እንዲደርሳችሁ እናደርጋለን ከዛ በተጨማሪ ደቅሞ ጥያቄዎች አሉ ስድስት ሰዓት ሲሆን የሚቀርቡ እነዚህ የስድስት ሰዓት ጥያቄዎች ለእናንተ የዲስቲቪ ዲኮደር የሞባይል ቀፎ የሞባይል ካርድ ኦሪጅናል ማሊያዎች እና ሌሎች ስጦታዎችን የምታገኙባቸው ናቸው ቤተሰብነት ትርፍ እንጂ የሚያሳጣን ነገር የለም ሳምሪ የለም የሚለው አልኩ እነዚህ ደግሞ ቃላት ይደጋግማሉ እንዳይሉ አረ አይ ቶኑ ለየት ስላለ አለው እኮ ነገር አለው እሺ ቀጤ አማን ነው ሁሉ መልካም በጣም ደና እንደምና ቁሪ የለም ደና ነው አራነተ አይ ደና ነው ኔ ጻድቅ ነበር አኛ አካላያችንም ክፍት ስለሆነ እሱ አስቸጋሪ ነው በጣም አሁን እኮ እየቀረ ነው አንደ ቻለ እንጂ ምን ነው እንቢያልከው ምን ነው የቀራ መተከል ነው የሆነ ነገር ይደረጋል ይተከላልይለጠፋል እንጂ ግን አለ ልጥፍ መጣ እንዴ ልጥፍ ውጭ ሀገር አይቻለሁ ሌላ ሀገር ነ እውነት አያስታውቅም አስታውቅም ስታየ በምድ ነው የሚታጣ በማስሽ በምን ነው እንጃ ስራውን አላቀውም ግን እንደዛ አይነት አሁን እኔ ነገር ድንገት ድንገት እዚህ ግንባሬ ላይ ድፍት ባለ ፍሪዝ በመታፈሽላአለ እንግዳችን ነው ምት ምንድ ነው ምት ወይ ጊዜ ወይ ጊዜ ወይ ጊዜ ነው እንጂ ምለው ለራስ ከተመች እኔ የሚመቸኝ አሁን አደለም እንዲሁ ሀሳቡን ነው ማወራ ሰዎች አምነውበት ጥሩ ነው ብለው ካሰቡ ካመኑበት ብዙም አያስታውቅም በተለይ ለአዲስ ሰው ከሆነ የማታውቀው ሰው ከሆነ እኔ መጀመሪያ ገጠር ነው መጽፈው እንደዛ ሳሰራ እኔ በመጀመሪያ የሚመቸኝ እንዳለሁበት ነው ነገ ከዚህ ልብስ ይችላል ነገ ምንም ሊሆን ይችላል ያለሁበትን መውደድ ነው ኔ ጊዜ ምርጫዬ ያለሁበትን ምንም ይሆን ምን እሱን ከመውደድ እሱን ከመቀበል ተነስቼ እንዲቀየር የምፈልገው ነገር ካለ እሱን ለመቀየር ተጋለው እንጂ አካላዊ የሆነ ነገር ላይ ማማረርም ጥያቄም የመጉደል ስሜትም አይሰማኝ መቼም ነው አንድ እሱ ነው ሁለተኛ ግን ያቺን ያረኩለት ግጥም ነው መጽፈው ግጥሜን እዚ ንገቴ ላይ እንደ ሀብል አንተል ጥዬ ግለጭና ለይኝ የሚል ነው

እኔ እኮ ነ ምዴ ምናሚል ሚደው ካላም መሽን ግለጭና ለየኝ መቃችት ግጥሞ ኮራሷ ምንም ሆን ምን አለ ግን የሚለጠፈዋል ሽ አለ አይቻለሁ በተለይ ቲክቶክ ላይ ምናምን እንደዚህ ብዙ እያየው ነው አሁን እንደውም በጣም እየተስፋፋ ይመስለኛል ብዙ ወንዶችም ያለ ነገር ሲጠቀሙ አያለው አዎ አኮ ለኦኬዥን ነው ከዛ ታነሸዋለች እንደ ፍላጎታቸው እንዴት ነገር ምንታቃ ጠባይ ነበር ባህሪ ነበር የሚቀየረው ምን ጸባይ እንደዛ ቢሆን ቆንጆ ነበር ግን ለማንኛውም ደና ነው እኔ ብዙም አልከበደኝም ብርዱ በብርዱ አደለ የተነስተው ጨዋታ በጣም እንደውም ሙቀት ስለነበረ ለማንኛውም አድማጮቻችን እንዴት አላችሁ እናንተስ የሰሞኑ የአየር ሁኔታ የሰሞኑ የእግር ካስ ጨዋታ እንዴት እያደረጋችሁ ነው በጣም ብዙ ስፖርታዊ ጉዳዮችን እየተከታተል ነው የምንገኘው

እንቀበላለን በመደበኛ ጫጭር የጽሁፍ መልእክትም አስተቶቻችሁን ስጡ በሸገር ስፖርት አንደርስኮር ኦፊሻል የቴሌግራም ገጻችንም ላይ አስቴቶች እየመጡ ነው ከማለዳው ጀምሮ ዛሬ የምናነሳቸውን ድረሰ ጉዳዮች ከተናገርም በኋላ ብዙ አስተቶች መጥተዋል ስለዚህ የአድማጮቻችንን አስተያየት እንቀበላለን ከዛ በተጨማሪ ደግሞ ያው ጉዳዮቻችንን እያነሳን እስከ ስድስት ሰት ድረስ እንቀጥላለን ማለት ነው አዎ ለአዳዲሶቹ ቤተሰቦቻችንም ከዚህ ሰዓት ጀምሮ የሚቀላቀሉንን እንለያለን ለይተንም የተለመደውን የቅፍ አበባ ስጦታ እንሰጣቸዋለን። ይሄ በመቀላቀላቸው ብቻ የሚያገኙት ነው ለሌሎቹ ደግሞ ለሁሉ ለሁሉም ቤተሰቦቻችን ደግሞ በቴሌግራም ገጻችን ላይ ብቻ የሚቀርብ ጥያቄ የኖራል ጥያቄውን በትክክል ለሚመልሱ አድማጮቻችን ቤተሰቦቻችን የዲስሲቪዲ ኮደር የሞባይል ቀፎ ሞባይል ካርዶች የሳፋሪኮምም የኢትዮ ቴሌኮምም እንደዚሁም ደግሞ ኦሪጂናል ማሊያዎችን ድሜ ለታዬ ታየ ከባንኮክ የሚልክልና ለታይላንድ የኢትዮጵያ ሬስቶራንት ባለቤት ነው ስለዚህ ሁሉንም እንደዚህ ስጡ ያሉንን አጋሮቻችን ለፕሮግራማችን ድምቀት ሆናችኋልና በጣም አድርገን እናመሰግናችኋልን ማለት እንወዳለን እንግዲህ ዛሬ በሸገር ስፖርት ፕሮግራም ላይ የሚነሳውን ርዕሰ ጉዳይ ከነገርንበት ሰዓት አንስቶ ያም የሆነው አንድ ሰዓት ከዘጠኝ ደቂቃ ላይ ነበረ 34ተኛ አፍሪካ ዋንጫ ባዘጋጁ ዲቮር አሸናፊነት ተጠናቀዋል የተመዘገቡ ሪከርዶች ና አዳዲስ መረጃዎችን በዛሬ ፕሮግራማችን ላይ እንመለከታለን የውድድሩ አስገራሚ ገጽጣዎችስ ምንድን ነበሩ የሚለውን ሰብሰብ ያደረግናቸውን እንደ መዝጊያ እንደ መደምደሚያ የአፍሪካ ዋንጫን እንደ ከረሳ ጉዳይ እንደ መሸኛ አድርገን እሱን ለማቅረብ እንሞክራለን ከዛ ውጭ የአውሮፓ ቻምፒዮንስ ሊግ ዛሬ ነገ ምሽት በሚደረጉ ጨዋታዎች ወደ ውድድር ይመለሳል እንግዲህ ፔፕ ጋርዲዮላ የፕሪሚየር ሊጉንም ሆነ የቻምፒዮንስ ሊግ ዋንጫን ለማንሳት ከምን ጊዜውን በላይ ዝግጁ ነን የሚል አስተያየት መስጠቱን መነሻ እናደርግ ና ይህንን እውነት የማሳካት አቅም ማንቸስተር ሲቲ ላይ ዘንድሮ እያየን ነው ወይ የሚለውን እንፈትሻለን ከዛ በተጨማሪ ደግሞ ማንቸስተር ሲቲ በእርግጥ ልክ እንዳምና ሁሉ የሶስት ዋንጫ አሸናፊ የሆነው የውድድር አመቱን ያጠናቅቃለሁ በድጋሚ ትሪብል ዊነር ሊሆን ይችላል ወይ ይሄ ጉዳይ ትላንትናም በአውሮፓ ትልልቅ ሚዲያዎች ላይ የተነሳ ነበረ ትሪል ዊነር የመሆኑን ጉዳይ አታስቡት ነው የሚሉት እነሱ ነገር ግን የአውሮፓ ቻምፒዮንስ ሊግን ዋንጫ መልሶ የማሸነፍ አቅም ግን ከማንቸስተር ሲቲ ጋር መኖሩን እያየ ነው መመስከር ምንችላለን ብለዋል እነዚህን ጉዳዮች እናነሳለን ማለት ግን ሌሎች ጉዳዮችን እናንተ ብትጠይቁን እናስተናግድም ማለት አለም ወይም በጫጭሩ ሊነገሩ የሚገባቸውን ጉዳዮች አንዳስስም ማለት አይደ ዛሬ ደግሞ ማክሰኞ ነው ሃይማኖት ከፓሪስ ከኛ ጋር ትገናኛለች የተወሰኑ አንድ ሀያ ደቂቃዎችን ቆይታ እናደርጋለን የሃይማኖትና የእኛ የዛሬ የዶቼ ቬል ና የሸግር ስፖርት የጥምረት ስርጭት ትኩረቱ የአውሮፓ ቻምፒዮንስ ሊግ ይሆናል ስለዚህ እነዚህን ጉዳዮች ትሰማላችሁ ግን አስቀድመን በእነዚህ ጉዳዮች ላይ ወሬ እያዘጋጀን ነው ስንመጣ እነዚህ እነዚህን ነገሮች ነው የምናወራው ብለን ስንል ምን እናንተ የሚለው ነው በዚህ አጋጣሚ ግን ለአድማጮቻችን አሁንም በአደራ መልክ በተለይ የምትሰጡን አስተያየት ዋጋ ተሰቶት ክብር ተሰቶት ይስተናገዳል ሁልጊዜም ያንን ለማድረግ ጥረት እናደረጋለን ግን እንደው ለብዙዎቻችሁ ውድን ለመስጠት እንዲረዳ ሀሳቦቻችሁን አጠር መጠን ባለመንገድ መላክ ብትችሉ በጣም ደስ ይለናል ይሄ ባልሸለምን መሳተፌን አላቆምም ለሚለው አድማጫችን እና ለሌሎቻችሁ ነው ብናስተናግድ በጣም ደስ ይለናል ግን በጣም ሲረዝም የሌሎችን እድል እና ሌሎች መረጃዎችን የመስጠት አጋጣሚያችንን እንዳይቀንስብን በሚል ነው አቤል ልዑል ሰገድ ዛሬ ቀድሞ መልእክት ከላኩልን አድማጮቻችን መካከል አንዱ ነው አቤል ከቀበና ሰላም የኔ ውዶች አቤና ሳምሪ እንደዚሁም የሸገር ስፖርት ቤተሰቦች ሰላም ለናንተ ይሁን የአፍሪካ ዋንጫ አስገራሚ ገጽታዎች ትንንሽ የምንላቸው ሀገራት ጠንክረው መምጣታቸው የአውሮፓ ቻምፒዮንስ ሊግ ተናፍቆ ዛሬ ይጀምራል ምርጥ ምርጥ ጨዋታዎችም አሉ ጋርዲዮላ ግን እንበለዋለን አለ እስኪ እናያለን አመሰግናለን የምርጦች መልካም ቀን ማንቸስተር ማ ሰላም ዋሉልኝ የሚል መልእክቱን ልኳል ስለዚህ ሻፊክ ሻፊ ከአላባ ቆሊቶ የላከው መልእክት በመርዘሙ ምክንያት ባናነሳውም ማየታችንንና ስለላከልን ስለተሳተፈልን ግን በጣም አድርገን የምናመሰግን መሆኑን በዚሁ አጋጣሚ እንጠይቃለን ሰላም አቤና ሳምሬ እንዴት ናችሁ እንደዚሁ የሸገር ስፖርት ቤተሰቦች ሰላማችሁ ብዝት ይበል አቤ ግን በስም የተከፈተ 17 በላይ ሰብስክራይብ ያለው ዩቲብ ቻናል አለ የእናንተ ስላልመስለኝ ነው ብዙ ሰዎች ጥያቄ ይጠይቃሉ እዚያ ላይ አንዴ ጮክ ክብላችሁ ብትነግሩልን ፌክ እንደሆነ ለአድማጮች በጣም ደስ ይለኛል ትላለ ቻይና ለ ስራ አስኪያጇ ይ እውነት ዋና ይና አለ ከዚህም በፊትም በፕሮግራማችን ላይ ተናግረን ነበር የእኛ አደለም የዩትብ ቻናል ሁለት ቻናሎች አሉ በተደጋጋሚ ድሬችን በኤኮ ብታረጋት ይህን ነበረ ምትመለጠፍ አንገት ላይ ከድር ይህንን በኤኮብ ያደረግል የእኛ አደለም የኛ አደለም ለም ምናምን የሚለውን በኤኮብ ያረግልን ብዬ ነው አሸካክ ሁለት የዩቲብ ቻናሎች አሉ በተደጋጋሚ ኔ መማያቸው የሚመጡ አንደኛው እንደውም በትክክል ባንተ የተከፈተ ነው አበበ ግደይ ይላል እኔ አይቼ ማላቀው ፎቶግራፍ ላለው እና ግን ሁለቱም የእኛ አይደለም እኛ እኛ የዩቱብ ቻናል ሰሞኑን ይኖረናል እንጂ አሁ ሰሞኑን ይኖረናል እንጂ እስታሁን የለንም ግን ሰሞኑን ግን ይኖረናል ሲኖረን ግን ትንሽ ለየት ለየት ለትየት ባሉ ነገሮች እንነግራለን ግን እንደው በዚህ በዩቲብ ቻናሎች የእኛ ባልሆኑት የዩቲብ ቻናሎች ዙሪያ ከተነገሩ ነገሮች መካከል አንደኛው ይመስለኛል እንግዲህ በምን አይነት መንገድ ፕሮግራሙ እንደሚቀርጹ አላቅም ለጣፊዎቹ ወይም የዩቲብ ቻናሎቹን በእኛ ስም በፕሮግራሙ ስም በግል ስምም የከፈቱት ሰዎች ግን እንደው ግን አንድ ጥያቄ አለኛ አንድ ወንድ በቀደም አብረን እየበላ እንደው ቻው እንኳን አትሉ አንድ ቀን ቻው ብላችሁን አታቁም አለ እስከ ቻው እንኳን አንድ ጊዜ ደግሞ የሆነ ታሪክ ጀመርንና ያ ታሪክ ሳያልቅ በዩቱብ ለሚከታተሉ ሰዎች ቆርጠውን የለጠፉት ከዛ አስተያየቶቹ ምናምን ላይ ሲመጣ ምን ሆነ መጨረሻው የኛ ታሪክ መጨረሻ ሊሆን ይችላል ወይም የእንትና ታሪክ መጨረሻ ምን ሆነ የሚል ነገር አለ ና የእኛ ሲሆን እንደዛ አይቆራረጥም በእርግጠኝነት እንደዛ አይቆራረጥም ግን እነዚህ የምናስተላልፋቸው መደበኛ ፕሮግራሞቻችንን በቴሌግራም ገጻችን ላይ በተጣራ በጥርትባል ሁኔታ እንለጥፋለን ሁልጊዜም ያንን እናደርጋለን ስለዚህ በዛ መንገድ መከታተል ትችላላችሁ የኛ ግን አይደለም አንቺ በሴት ድምጽ ነው የኛ ግን አደለም ልክ ነው የኛ አይደለም ግን የእኛ ሲሆን ሲኖረን በቅርቡ በቅርቡ እናሳውቃለን በቴሌግራም ገጻችንም ላይ እንደዚሁ በሬዲዮ ፕሮግራማችንም ላይ እንናገራለን መልካም ሌላው ሪያል ማድሪድ የት ሄደና ነው ሲቲ የሚመኘው የአውሮፓ ሻምፒንስ ሊጓ ጥንሽ ከይሁዳ ነገድ ይላል የቴሌግራም ስሙ ሰላም ናችሁ አቤሳምሪ እና ጀማዎቼ የእኔ ልደት ዛሬ የዛሬ ወር መጋቢት አንድ ነው ኬክ አዘጋጁልኝ የሚል ነው ከዛ ምስጋና ከ ከጀሞ ሰላም ሰላም አቤና ሳምሪ እንዴት አደራችሁ እንደዚሁም የሸገር ስፖርት ቤተሰብ ሁላችሁም በያላችሁበት ቦታ ሰላምታ የደረሳችሁ አቤማን ዩናይትድ በማክቶሚኔ ብቻ ያገኛቸው ነጥቦች አስተውላችኋል የሆነ ነገር ብትሉበት ሌላው ኦሎምፒክ መቼ ነው የሚጀምረው የተሰማ ነገር ካለ ብትነግሩን አዳዲስና ያልተሰሙ ስፖርታዊ ክንውኖች ካለ ነገሩን ሁሌም ቢሆን አብረናል መልካም ቀን ይሆንላችሁ የሚል መልእክት ነው ምስጋና ይላከው ተሰማዊ የሚለው ደስ ብሎኛል ጥያቄ የቀረበበት የተሰማው ወይም የታወቀው ከዛሬ ሶስት አመት ምናምን በፊት ጀምሮ ይታወቃል የፓሪስ ኦሊምፒክ መቼ እንደሚጀምር ቲንግ ማድረግ የሚጠበቅብን ሲምፕል በቃ ክሊክ ነው በቃ ጉግል ማድረግ ነው እና የፓሪስ አይ በቃ እንደዚህ አደለም ሲደርስ በቃ እንደ ምንትን ይሁን ምናምን የሚባል ነገር የለም ስለዚህ የፓሪስ ኦሊምፒክ የ2024 የሚጀምረው አርብ ቀን ጁላይ 26 2024 ነው የሚቆየው ደግሞ እስከ እሁድ ኦገስት 11 2024 ድረስ ነው በቃ ይሄ ነው ይሄ መታወቂያ የጀምረው በጣም በፊት ጀምሮ ነው ስለዚህ በድንገት የሚነካካ ነገር አይደለም ዌል ስኬጁል ሆነ ዌል ፕሮግራም ሆነ ነገር ነው የሚሆነው ለማለት ነው ሌላው ያነሳው ጥያቄ የማክቶምኔን ጉዳይ ነው በማክቶምኔ ጎሎች ማንቸስተር ዩናይትድ አስራ ሁለት ነጥቦች አግኝቷል በሱ ጎሎች ምክንያት ይሄም ደግሞ በሌሎች ፕሪሚየር ሊጉ ክለቦች ላይ የሚጫወቱ ተጫዋቾች የነሱ ጎሎች ባስገኟቸው ነጥብ የሚለካ ከሆነ ማክቶምኔ ላይ የሚደርስ አንድም የፕሪሚየር ሊግ ተጫዋች የለም ይሄ ማለት ማክቶምኔ ለማንቸስተር ዩናይትድ የሚያስገባቸው ጎሎች ወይም እስካሁን ድረስ ያስቆጠራቸው ጎሎች ለማንቸስተር ዩናይትድ ብዙ ነጥብ ያስገኙ ጎሎች ናቸው አስራ ሁለት ነጥብ ማንቸስተር ዩናይትድ ከዚህ ተጫዋች ጎሎች ማግኘት ችሏል ይህንን ያህል ፖይንት ዊን ማድረግ የሚያስችሉ በጣም ፋይዳቸው ከፍ ያሉ ጎሎች ነው ስኮት ማክቶምን ለማንቸስተር ዩናይትድ እያስቆጠረ ያለው የሚለውን አብሮ ማንሳት ተገቢ ይመስለኛል ይህንንም ለመናገር ነው ከተጠየቅን አይቀር ሌላው ግን ምናልባት የነዚህ የሶስቱ የእንግሊዝ ፕሪምየር ሊግን ዋንጫ ለማንሳት የሚፎካክሩት የማንቸስተር ሲቲ የሊቨርፑል ና የአርሰናል ዋንጫ የማንሳት ፎክክርን በተመለከተ ነው አሁን ይህንን ትናንትና ዲስቲቪ በጣም ቆንጆ ፕሮግራም ሲሰሩ ነበረ የዘንድሮ የእንግሊዝ ፕሪምየር ሊግ ዋንጫ የማንሳት ፉክክር የእውነት ለመናገር በጣም ጥሩ ነው የሚለውን ነገር ነው የሚያነሱት የተለየ ነገርንም እያየን እስከ መጨረሻው ድረስ የመዝለቅ እድላችን ሰፊ ነው ይሄ የስሪ ሆርስ ሬስ ሆኖ ይቀጥላል ነው ሶስቱ አርሰናል ሊቨርፑል እና ማንሲቲ የሚያደርጉት ፉክክር ከዚሁ ጋር ተያይዞ ግን አሁን ከዚህ በፊት በነበሩት የውድድር አመታት ፌብሪ 11 ላይ በደረጃ ሰንጠረዡ ያለው በክለቦች መካከል ያለው የነጥብ ልዩነትን ለብቻው አስቀመጠው ዲስቲቪ ለምሳሌ በ2013 14 በእንግሊዝ ፕሪሚየር ሊግ ፌብሪ 11 ላይ የነበረው የነጥብ ልዩነት ያ ማለት አንደኛ ደረጃ ላይ ባለውና ሁለተኛ ደረጃ ላይ በተቀመጠው ክለቦች መካከል ፌብሪ 11 2013 14 የውድድር ዓመት ላይ የነበረው የነጥብ ልዩነት ሁለት ነው ሁለት ከአስር ዓመት በኋላ ፌብሪ 11 2023 24 ላይ በአንደኛ ና በሁለተኛ ደረጃ ላይ በተቀመጡት ክለቦች መካከል ያለው የነጥብ ልዩነትም ሁለት ነው የዛሬ አስር አመትም በዚህ ጊዜ አንደኛ ና ሁለተኛ በነበሩት ክለቦች መካከል የሁለት ነጥብ ልዩነት ያለው ዘንድሮም በየካቲት አስራ አንድ ወይም በአሁኑ ሰዓት በአንደኛ ሁለተኛ ደረጃ ላይ ባሉት በሊቨርፑል ና በማንሲቲ መካከል ያለው የነጥብ ልዩነት ሁለት ብቻ ነው ይሄ በጣም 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 የሚገርም አጋጣሚ ያደርገዋል ከአስር ዓመት በኋላ ያንን ሲደገም ያየንበት ነው ከዛ ውጭ ግን በጣም ሰፊ የሚባል የነጥብ ልዩነት በዚህ ወቅት ተፈጥሮ የሚያውቀው በየተኛው የውድድር ዓመት ነው ስንል በ201920 ነው ይህንን እኔ ለማመን ስለከበደኝ እናንተ እንደምታደረጉ አርጉት በ201920 በቶፕ ስሪ ላይ ባሉት ክለቦች መካከል ያለው አሁን የ 202324 ቶፕ ስሪ መካከል ማለት በሊቨርፑል በማንሲቲ እና በአርሰናል መካከል ያለው የነጥብ ልዩነት ሁለት ነው በ2019 20 በቶፕ ስሪ መካከል የነበረው የነጥብ ልዩነት 24 ነው ሳ አራት የነጥብ ልዩነት ነበረ መቼ የካቲት 11 ላይ ማለት ነው 1 11 ከትላንቱ ወዲያ ይሄ ይገርማል በጣም ነው የሚገርመው እንጂ ሲነገርህ ካልሆነ በጣም በሶስቱ አንደኛ ሁለተኛ ሶስቱ በሆኑት ደረጃ ላይ በተቀመጡት ክለቦች መካከል ያለው የነጥብ ልዩነት ሀያ አራት ነበረ ስለዚህ ይሄ ጋፕ ነበር የነበረው በሁለት የነጥብ ልዩነት ነበረ በመጀመሪያ ሶስት ደረጃ ላይ በተቀመጡት ክለቦች ስለዚህ እንዲህ እያለ ይሄዳል ይልና የዘንድሮ ግን እንዴት ባለ መንገድ ሊጓዝ ይችላል የሚለውን ሲያስቀምጥ ዲስሲቪ በደንብ ጥልቅ አናሊሲስ ነበር ሲሰሩ የነበረው የሚቀጥሉትን ስድስት ጨዋታዎች ሊቨርፑል ማንሲቲ እና አርሰናል ከማን ጋር ያደርጋሉ የሚለውን ሲያስቀምጥ ነበር እንግዲህ ሊቨርፑል ከብሬንትፎርድ ጋር ነው ጨዋታውን የሚያደረገው ከሜዳ ውጪ ቀጥሎ ይጫወታል እንግዲህ ሊቨርፑል 54 ነጥብ ና 32 የግብ ክፍያ አለው ብሬንትፎርድን ሉተን ታውን ኖቲንግሃም ፎረስት ማንቸስተር ሲቲ ኤቨርተን ብራይተን ብራይተንን ሆቫል ቢየንን ይገጥማል እነዚህ የሊቨርፑል ስድስት ጨዋታዎች ናቸው ባይፋር ከማንሲቲም ከአርሰናልም ማንጻር ስንመለከተው ቀሪዎቹ ወይም መጪዎቹ ስድስት ጨዋታዎች ለሊቨርፑል የተሻለ የማሸነፍ ድልን የምንሰጥበት ነው ሁለተኛ ደረጃ ላይ የተቀመጠው ማንቸስተር ሲቲ 31 የግብ ክፍያ ና 52 ነጥብ አለው አንድ ተስተካካይ ጨዋታ እንዳለው ግን መርሳት የለብን የማንቸስተር ሲቲ መጪዎቹ ስድስት ጨዋታዎች ከቼልሲ ከብሬንትፎርድ ከበርንመዝ ከማንቸስተር ዩናይትድ ከሊቨርፑል እና ከብራይተንን ቢየን ጋር ጨዋታ ያደርጋል ቢያንስ ከሊቨርፑል አንጻር ያነጻጸር ነው እንደሆነ ወይም ከዛ አንጻር ያየ ነው እንደሆነ ከቼልሲ ከማንቸስተር ዩናይትድ ና ከራሱ ከሊቨርፑል ጋር የሚደረጉት ጨዋታዎች ፈታኝ መሆን እድል ያላቸው ናቸው አርሰናል 31 የግብ ክፍያ 52 ነጥብ አለ ሶስተኛ ደረጃ ላይ ነው የተቀመጠው ስለዚህ አርሰናልን በምንወስድበት ሰዓት ላይ በነጥብም በግብ ክፍያም ከማን ሲቲ ጋር እኩል ነው ነገር ግን የማንቸስተር ሲቲ አንድ ተስተካካይ ጨዋታ እና ሌሎች ታሳቢ የሚደረጉ ነገሮች አሉ በአጠቃላይ ግን በጣም ጥሩ ተያይዘዋል ሊቨርፑል ማን ሲቲ እና አርሰናል የአርሰናል መጪዎቹ ስድስት ጨዋታዎች ከማን ጋር ያገናኙታል ስንል ከበርንሌ አሁን ቀጣዩ የአርሰናል ጨዋታ ከበርንሌ ጋር የሚገጥምበት ነው ከዛ ከኒውካስል ሼፊልድ ዩናይትድ ብሬንትፎርድ ቼልሲ እና ማንቸስተር ሲቲ አሁንም አርሰናል ከኒውካስል ከቼልሲ ና ከማንቸስተር ሲቲ ጋር በመጮቹ ስድስት ጨዋታዎች የሚገናኝ መሆኑን ከግምት ውስጥ ስናስገባ የአርሰናል የማንቸስተር ሲቲ መፈተን ሊቨርፑል ከሚገጥመው ፈተና ጋር ሲለካ የእነሱ ከበድ የሚል ይመስለኛል ለማስታወስ ያህል አርሰናል ኒውካስልን ቼልሲን እና ማንቸስተር ሲቲን ይገጥማል አርሰናል ማንቸስተር ሲቲን ሲያሸንፍ ያየን ቢሆንም ከቼልሲ በጣም በእጅጉ የተሻለ ቡድን እንዳለው እያረጋገጠ ያስተዋን ቢሆንም ከኒውካስል ጋር በሚደረገው ጨዋታ የማሸነፍን እድል ለማና አብዘታችሁ ትሰጣላችሁ ብንባል አርሰናል እምንል ቢሆንም ግን እነዚህ ጨዋታዎች ድል እንኳን ቢገኝባቸው ሳይፈተኑ የሚሆኑ ናቸው ብሎ መውሰድ አይቻል ጥሩ ነገሩ ለአርሰናል ከኒውካስል ና ከቼልሲ ጋር የሚያደረጋቸውን ጨዋታዎች ስ ስቴዲየም የሚያደርግ መሆኑ ነው ከሲቲ ጋር የሚጫወተው ደግሞ በኢትሃድ ስቴዲየም ወይም ከሜዳ ውጭ ነው ማንቸስተር ሲቲም በተመሳሳይ ነው ቼልሲን ማንቸስተር ዩናይትድን በሜዳው ይገጥማል ሊቨርፑልን ከሜዳው ውጭ የሚያስተናግድ ይሆናል የሊቨርፑል ግን እንደዚህ ያለ ግብ ዳገሚ ያለበት ከማንቸስተር ሲቲ ጋር ብቻ ነው። ከማንቸስተር ሲቲ ጋር ነው በዛ ላይ ደግሞ በሊቨርፑል አንድ ሌላ ጥሩ ነገር እየተጎዱት ተጫዋቾች እየተመለሱ ነው አሁን ወደ ሜዳ እየተመለሱ ነው ስለዚህ በተሻለ የተጫዋቾች ስብስብ ና ብቃትም ጨዋታዎቹን ማድረግ የሚችልበት እድል ይኖራል ስለዚህ በሊቨርፑል በኩል አንድ ጥሩ አጋጣሚ ውሄ ነው በሞመንተም ከሆነ ደግሞ ከወሰድሹ ሳሆን አንቺ በሰዎች መዳን እንዳነሳሹ በወቅታዊ አስፈሪ ብቃት ወይም በወቅታዊ ጥንካሬ ከወሰድው። እኔ ከሲቲም ከሊቨርፑልን በላይ አርሰናል ሊቨርፑልን ያሸነፈበት መንገድሊቨርፑልን ያሸነፈበት መንገድ ነው ለእኔ እንደውም ትልቅ ትልቅ መልእክት ያስተላለፈበት ምለው ወስታምን ድራሹን ያጠፋው ኮምፒቲሽን ኮምፕቲሽን የሚመስል ተቀራራቢነት የሚመስል እኩያነት የሚመስል ነገር የለውም ወስታምን ሰዎች በጥንካሬ ሊያይዉት የሚገባውን የዌስት ሃምን ኳሊቲ ጭድምጥ መጡን ያሸነፈው ግን መለካት ያለበት የአርሰናል ወቅታዊ ነገር አስፈሪ ነው ወቅታዊ ነገሩ ጥሩ ነው በብዙ መመዘኛዎች እንድንል የሚያስገድደን ግን ሊቨርፑልን ያሸነፈበት ጨዋታ ና በዛ ጨዋታ ላይ ያሳያቸው እያንዳንዳቸው ነገሮች ውብ መሆናቸውን ከግምቱ ስናስገባ ይመስለኛል ልክ ነው ከሊቨርፑል ጋር ያው የጨዋታው ግምትም በጣም ትልቅ ነው የነበረው ምክንያቱም በዋንጫ ፉክክሩ ላይ ያለው አስተዋጽኦ ትልቅ ስለነበረ በዛ ላይ ደግሞ ሊቨርፑል ራሱ የአለበት ወቅታዊ አቋምም በጣም ጥሩ ነው የነበረው ከአርሰናል ጋር ከመጫወቱ በፊት ያደረጋቸውን ተከታታይ ጨዋታዎች የምናስታውስ ከሆነ ከብቃቱ በተጨማሪ አስፈሪነትም ነበረው ሊቨርፑል ው በአርሰናል ጨዋታ ላይ ግን እንዳየ ነው አንድ የጎል ሙከራ ብቻ አንድ የጎል ሙከራ ማለት ኢላማውን የጠበቀ ብቻ አድርጎ በቃ ሙሉ ለሙሉ ተበልጦ ያጠናቀቀበት ጨዋታ ነው ስለዚህ አርሰናል ከዛም በኋላ ከዌስታም ጋር ያደረገው ጨዋታ ብዙ ነገሮች ይቀይራል ተብሎም ይጠበቃል ማለት ለአርሰናል በጣም ወሳኝ ነው ምክንያቱም ከማንቸስተር ሲቲ ጋር ያለውን የጎል ልዩነት እኩል ያደረገበት ያስተካከለበት ነው ከዚህ በፊት ከአርሰናል ጋር በተያዘ ከሚነሱ ነጥቦች መካከል አንደኛው ይሄ ጨዋታን ማሸነፋቸውን እርግጠኛ ከሆኑ በኋላ ትንሽ የመለሳለስ ነገር ይታይ ነበር ግን እሱ በጊዜ ሂደት በጣም እየተቀረፈ እየተቀረፈ እንደውም በጨዋታው ላይ እንግዲህ ወሳኝ የሚባሉ ተጫዋቾች ተቀይረው ወጥተው ከዛ በኋላ ትንሽ ረገብ እንዲል ተደረገ እንጂ በዛው ቢቀጥል ኑሮ ሌሎች ተጨማሪ ጎሎችንም ልንመለከት የምንችልበትም እድል አለ ና ይህንን ነገር በሙሉ አሰላስለው አስበው ወደ ሜዳ በት ና በጣም ትልቅ ጥቅም ያገኙበት ጨዋታ ነው እና በኋላ ላይ ምናልባት እዚህ ጨዋታ ላይ የተመዘገቡት ስድስት ጎሎች ትልቅ ዋጋና ትልቅ ክፍያ ሊኖራቸው ይችላል እና ይህንን በአንድ ጨዋታ ማጣፋት መቻል ማለት ትልቅ ነገር ነው ግን እንዳልከው ደግሞ ብቻ ሳይሆን ብዙ ተአምራዊ የሚያረጋቸው ነገሮች ለምሳሌ እስከ 32 ሁለተኛው ደቂቃ ዊሊያም ሳሊቫ ጎሉን እስኪ ያስቆጥር ድረስ እኮ ዜሮ ለዜሮ ነበሩ ነበሩ ከዛ ሁለተኛው ጎል የገባው አርባ አንደኛ ደቂቃ ላይ ነው ቡካዮ ሳካ ያገባው ማለት ነው ከዛ በኋላ ቡካዮ ሳካ ያገባት የአርባ አንደኛ ደቂቃ ጎል እኮ በስድስት ደቂቃ ካገቡት ሶስት ጎሎች አንዷ ናት ከዛ ፈርስት ከማለቁ በፊት አራት ለዜሮ ሆነ እንግዲህ እስከ አርባአንደኛው ደቂቃ ድረስ አንድ ለዜሮ የነበረ ውጤት አርባ አምስተኛው ደቂቃ እስኪደርስ በነበሩት ሶስት ወይም አራት ደቂቃዎች ላይ አራት ለዜሮ ሲሆን ዝም ብሎ የመገረም ስሜት የሚፈጥር ይመስለኛል የመጀመሪያው ነገር ከዛ ውጪ ሊያንድሮ ትሮሳርድ ያገባው ጎል አርሰናል በአርሰናል ታሪክ አርሰናል ያገባቸውን ጎሎች ብዛት ስምንት ሺህ ያደረሰችው ጎል እሷ ጥያቄ ሪባርሰናል ታሪክ ስምንት ጎል ጎልን ያስቆጠረው ትሮሳርድ ነው በቀደም ከዌስታም ዩናይትድ ጋራ ባደረጉ ጨዋታ ከዛ ውጭ ያው ቦካ ሳካ ጨመረ ዴክላን ራይስ ጎላ ገባ ዴክላን ራይስ ያው የቀድሞ ክለቡ ላይ ጎላ አስገብቶ በጨዋነት እንግዲህ ያው ስራ ነው ብሎ እነሱን እንትን ያለበት ነው እና እነዚህ እነዚህ ነገሮች ከግምት ውስጥ መግባት ያለባቸው ይመስለኛል ሌላ ለዚሁ ለጥያቄ ሊሆንሽ የሚችላል አድማጮቻችንም እንደ መረጃ መሰጠት ያለበት ከሆነ ሳካን በተመለከተ በቀደምለት ጎል አስቆጥሮ የለም በፍጹም ቁጣትምት ስለዚህ እሱ ያስቆጠራት ጎል ከ 1978 በኋላ በእድሜ ትንሹ ለአርሰናል 50 ጎላ እየደረሰ ተጫዋች ቡካዮ ሳካ ይሆናል አግኝተሽኛልበደእየገባሽ ነው የምናገረው ይዘሸዋል ነጥሌላው ግን እንደው ትላንትናም ጊዜ አግኝተን ስለነ ሀለር ምናምን ስላወራን አላነሳውን ብለን ከተወሰወስንና ስለ አርሰናል የምናወራ ምን የምንቀጥል ከሆነ እኔ አይ ነው ሰዎች ምን ያህል ለገብርኤል ማጋሃለሽ ክብር እየሰጡ እንደሆነ አላቅም ግን ምን ያህል ምን ያህል ለአርሰናል እና ለአርቴታ በጣም በጣም ጠቃሚ የሆነ ተጫዋች እንደሆነ ብዙ ሰዎች ወደ ሳሊባ ይሳባሉ ወደ ሳሊባ ይሳባሉ ከሳሊባ ጋር በተያዘ የተወሰኑ ነገሮች ሊያነሱ ይችላሉ ግን ይህንን ብራዚላዊ ሴንተር በተለይ አርሰናልን ከተቀላቀለ በኋላ የዊሊያም ሳሊባ ፓርትነር ከሆነበት ጊዜ አንስቶ በጣም ትልቅ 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 የሆነ ነገር እያደረገ ነው የሚገኘው እና ለአርሰናል ባደረገው መቶ ኛ ጨዋታ ላይ እንግዲህ በጣም በፕሪሚየር ሊጉ በነገራችን ላይ ፔናሊቲን የማትቆጥሪ ከሆነ ከቆሙ ኳሶች ብዙ ጎሎችን በማስቆጠር ጋብራኤል ማጋሌሽ ቀዳሚ ነው በጣም የሚገርመኝ አንዱ ነገር እሱ ነው አሁን አርሰናል በቆሙ ኳሶች አጠቃቀም ላይ የተለየ ስልጠና ለቡድን ጓደኞቹ ይሰጣል ብለው የቀጠሩት አንድ ሰው አለ የቆሙ ኳሶችን ባለፈው ፕሮግራም ሰርተንበት ስናነሳ ነበር የዛ ሰውዬ ስልጠና በጣም ከጠቀማቸው በዛ ሰውየ ስልጠና በደንብ ከተለወጡ እና አርሰናልን የቆሙ ኳሶችን በመጠቀም አቅም አስፈሪ ካደረጉት ተጫዋቾች መካከል አንደኛው ጋብርኤል ማጋሃላሽ ነው እነን ፔናልቲ ሴት ፒስስ ወይም ፍጹም ቁጣት ምትን ጨምሪ ከቆሙ ኳሶች ጎል በማስቆጠር ጋብርኤል ማጋሌሽ በጣም በጣም ትልቅ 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 አቅም አለው እና በመከላከሉ በኩል የሚሰራው ስራ አለ አሁን በቀደምነት ከሊቨርፑል ጋር ሲጫወቱ ስህተት ሰርቷል ግን ከዛ በኋላ የነበረው ስሜት የነበረው አገልግሎት ከስህተት በኋላ እንደገና ጠንካራ የመሆን አቅሙ የእውነት ለመናገር በጣም የሚደነቅ ነው ከዛ ልክ ጨዋታው ሲያልቃይታችሁ ከሆነ ከዴቪድ ራያ ጋር የነበሩበት ስሜት ያንን ስፒሪት የያዙ ተጫዋቾች በቁጥር ሲበዙልች ሊቨርፑልን ሲያሸንፉ ኮ ኤንድ ኦፍ ሲዝን ነው የሚመስለው የውድድር ዓመቱ ያበቃ ነው ስንት ወቀሳ እንዳስተናገዱ ደግሞ እናስታውሳለን በደስታ አገላለጻቸውበደስታ አገላለጽ እኔ ግን እኔ ወል ዲዘርቭ ደስታ አገላለጽ ነው ነው እኔ በጣም ምክንያቱም የሉሽ እነዚህ አርሰናልን በደስታ አገላለጹ የሚተቹት እኳ ጋዜጦች አንዳንዶቹ አርሰናል ከተሸነፈ ከዋንጫ ውጭ ይሆናል የእሱ ስራ መሸኘት ነው ብሎ የጻፉ እኮ ናቸው ከጨዋታው በፊት ስለዚህ ያንን የገለጹት ሰዎች እሺ ሀሳባችሁ ልክ ነው አርሰናል ከተሸነፈ ከዋንጫው ውጭ ይሆናል እሺ ልክ ናችሁ ባለፉት ዓመታት ከሆነው ተነስተን የገመገምነው እንደሆነ አርሰናል ሸኝ የሚመስል ብዙ ነገሮች አሉት ኦኬ ይህንን ያለ ሰው አርሰናል ይህንን ጨዋታ ሲያሸንፍ የጨዋታውን ማሸነፍ ጠቃሚነት እንዴት መረዳት ያቅታቸዋል አለማሸነፍ ማለት ከዋንጫ መራክ ከሆነ አለማሸነፍ ማለት የዋንጫ ተፎካካሪነትን የሚያቋረጥ ከሆነ ማሸነፍ ማለት ደግሞ የዚህ ተገላቢጦች ነው ማለት እኮ ነው ስለዚህ የዚህን ያህል ፋይዳ እንዳለው እኮ የቀደመው አርቲክላቸው እኮ የነገሩን ሰዎች ናቸው መልሰው ይሄ ዋይልድ የሆነው ሴሌብሬሽን ምናምን ኖ በጣም ወሳኝ ጨዋታ ነበር በጣም በጣም ትልቅ ጨዋታ ነበር አሁን ሊቨርፑልን ያዝ ያደረገ አርሰናልን ከማንቸስተር ሲቲ ጋር አኩያ ያደረገ የእንግሊዝ ፕሪሚየር ሊግን ዋንጫ የማንሳት የአርሰናል እድል ከሊቨርፑል ጋር በጣም የቀረበ እንዲሆን ያደረገላቸው ነው ሊቨርፑል ትልቅ ትልቅ ቡድን ነው ሊቨርፑል የእንግሊዝ ፕሪሚየር ሊግን በደረጃ ሰንጠረዥ እየምራ ነው ያለው ከማንቸስተር ሲቲም ከአርሰናልም ከዛ ጨዋታ በፊት ይሻላል ሊቨርፑል ብለን የምንልበት አንደኛው ምክንያት አንድ ጨዋታ ብቻ ነው የተሸነፈው እሱም በግፍ በቶተናም የተሸነፈው ጨዋታ ነበር ስለዚህ ሊቨርፑልን ማሸነፍ በጣም ከባድ እኮ ነገር ነው ሊቨርፑልን ማሸነፍ ስምንተኛ ሆነሽ መጥቶ ቢሆንና በዛ መንገድ ደሳ ተገልጾ ቢሆን ኖሮ ይካንንደርስታን ፖይንት ሊቨርፑልን ያሸነፉት ግን ሶስተኛ ሆነው ከሊቨርፑል ጋር ያላቸው የነጥብ ልዩነት ይበልጥ ሊሰፋ የሚችልበት እድል እያለኩ ነው ኖ ኖ ኖ ብለው እሱን አንፈቅድም ብለው በዛ ፓሽን በዛ የጨዋታ ብልጫ በዛ ኮሚትመንት በዛ በሚያምርም በሚያስፈራም ግሬስፉል በሆነ መንገድ ሊቨርፑልን በዛ መንገድ ያሸነፉት ሊቨርፑልን ኦርዲናሪቲም ወይም ተራቡድን አስመስለውን ያሸነፉት ይሄ ፋክት ነው ምንም ልናረገው እ አንችም ከእውነት መጣላት ካልሆነ በስተቀረ ማለት ነው እንዲህ ያለ ድል እጅሽ ሲገባ ድሉ ዳኛው አበቃ እስኪሉ ድረስ ለማረጋገጥ የሚከብድ ድጋሚ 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 ሁሉ እኔ ልክ ያለ መሆኑ አይታየኝ ግን እንዳልኩሽ ነው አርሰናል ሊቨርፑልን ማሸነፍ አይችልም ብለው የሰጉ ሰዎች ከተሸነፈ ብለው በሟርት አስቀድመው በግምት የአርሰናል ነገር ይኸው ነው ብለው የጻፉ ሰዎች ምን ነው ደስታችሁ በዛ ቢሉ ብዙ ለመስማት ፈቃደኛ አደለው የመጀመሪያው ሀሳባቸውን አይደግፍም ሁለተኛው ወቀሳቸው እኔ በዛ መንገድ ነው ማለ እኔ ማጋሌሽ ከዴቪድ ራያ ጋራ አርቴታም ይሄ ዋይልድ ሴሌብሬሽኑ ስንጠራጠረው አልነበር እንዴ አይችንም ስንለዋል ነበር እ ማሸነፍ አይችልምሬት ማድረግ አለባቸው ይህልሽ አንድ ነገር ልንገር ሳምር ይጋባል ወይ ልጅ አሁን ይሄ ዋይልድ የተባለው ወይም ቅጥ ያጣ የተባለው ስለእንታይ በመዳን ያለ አሁን ለምሳሌ እኔ እኔ ያ ሲሞት ነው እንዶ ደስ ለምሳሌሩቫልቬርዴ ቢሆን አሰልጣኙ አሁን በቀደም ባየር ሊቨርኩሰን ባየር ሚኒክን ሲያሸንፍ እኔ እንደዚህ አይነት የመጨረሻ ሴሌብሬሽን አልነበረም የጠበቅኩት ቀዝቀዞብኛለ ራስ አዎ እነሱ እኮ የሚሉት እንደዛ ይሁን ነው አንቶኒዮ ኮንቴ ተቀያሪ ወንበር ተቀያሪ ተጫዋቾች የሚቀመጡበት እዛ ላይ ሁሉ አይደለ የሚንጠለጥሉት ሞሪኒዮ እንዴ ነው ሰለብሬት የሚያደረጉት ጋር ማ ክሎፕ እንዴ ነው ሰለብሬት የሚያደረገው ኖ ኖ ኖ ኖ ኖ በአርቴታ ና በአርሰናል የተሸንፈው ያአሁን በደንብ ተበልጦ የተሸንፈው የሊቨርፑል አሰልጣኝ የርገን ክሎፕ እንዴት ነው ደስታቸውን የሚገልጹት ከወሳኝ ጨዋታ ድል በኋላ ለክሎፕ የተፈቀደ ለአርቴታ ሲሆን ለማሸማቀቅ የምንጠቀምበት ምክንያት ምንድን ነው ክሎፕ ዋይልድ ኮኖ ሰለብሬሽን ነው ምንም ጥያቄ የለው ኮንቴ እንደዛ ነው ሰለብሬት የሚያደረገው ጋርዲዮላ የብድ ሰለብሬሽኖች አሉት ም ሶ ዋት አርሰናል ጋር ሲሆን ምንድን ነው በጣም ትልቅ ጨዋታ ነው ያሸነፉት በጣም በትልቅ መንገድ ነው ያሸነፉት ከዛ በተጨማሪ ግን የሚጋባ አንዱ ማጋሃሌሽ በእንትና ላይ በራያ ላይ ራያ በማጋለሽ ላይ የሚያጋቡት ስሜት የእንችላለን ስሜት የነገውንም እንደዚሁ ማድረግ ይገባናል የሚል ስሜት አለ ሞቲቬት ያደረጋል የተከለከለ ነገር አላደረጉም የሚገባቸው በልፋት ውጤት ካገኙ በኋላ ነው ደስታቸውን በዛ መንገድ የገለጹት የሚል አረዳድ ነው ያለኝ እኔ ለማንኛውም ግን ከቆሙ ኳሶች ከማዘን ምት በተለይ ከማዘን ምትሽ ከቆሙ ኳሶች የሚለውን ዘንድሮ አርሰናል ከኮርና ሁለተኛ ደረጃ ላይ ያለው ኤቨርተን ነው ከኮሮና ብዙ ጎል በማግባት ዘጠኝ ነው ቶተናም ስምንት አለ ሉተን ታውን ስምንት አለ የአርሰናል ዋንጫ ተፎካካሪ ናቸው የሚባሉት እነ ማንሲቲን ስና ማንቸስተር ሲቲ ሰባት ነው ሊቨርፑል ስድስት ነው ስለዚህ የቆሙ ኳሶችን መጠቀም በተለይ የማዕዘን ምትን ወደ ጎልነት በመቀየር ረገድ አርሰናል እያመጣ ያለው ኳሊቲ በዋንጫ ፉክክር ውስጥ እንዲቆይ ካደረጉት ነገሮች መካከል አንደኛው ነው ማንቸስተር ዩናይትድ በዚህ ረገድ ሶስት ኳሶች ነው ከቆሙ ኳሶች ወይም ከማዘን ያስቆጠረው ሀሳቤ ምቅደም አልነበረም በዚህ ረገድ እንደዚህ አልነበረም ግን ጥሩ ነጥቦች ናቸው የተነሱት ትላንትና በፕሮግራማችን ላይ ስንናገር እንደነበረው በሳምንቱ መጨረሻ የነበሩ ጨዋታዎች ው ብዙ የሚያነጋግሩ ነጥቦች አሏቸው ና ከዛ መካከል አንደኛው አርሰናል የ ከዌስትሃም ጋር ያደረገው ጨዋታ ና በየጨዋታዎቹ ላይ ደግሞ እየተመለከት ናቸው ያሉ አዳዲስ የጥንካሬ መገለጫዎችን እያየን ነው አሁንአንትኑን እያነሳ ነበር አለ ዋንጫ ፎቶሮን ስለ ሞመንተም ስናወራ ነው ግን እንዳልከው የማጋሀሌሽ ጉዳይ ባለፈው የውድድር አመትም በአርሰናል ላይ ወሳኝ ተጫዋቾች ከነበሩት መካከል አንደኛው ነው ሙሉ ሰላሳ ዘመን ጨዋታን የተጫወተው ግን በዘንድሮ ደግሞ ለየት የሚልብኝ ነገር እኔ የኳስ አጠቃቀሙ ራሱ በጣም ነው የተቀየረ ባለፈው የውድድር አመት የሆነ የማጽዳት ስራው ላይ ነበር በአብዛኛው ትኩረት የሚያደርገው እና ኳስ እሱ ገር ላይ ሲሆን ትንሽ የመጠራጠር ነገር ሊፈጠርብህ ውላ ይችላል በተለይ ግባ አካባቢ ላይ ከሆነ አሁን ዊሊያም ሳሌባ በየትኛውም አጋጣሚ ኳስ ቢይዝ ምንም የምትጨነቅበት ነገር የለም። ተረጋግቶ ማድረግ ያለበትን ያደርጋል ማግሀሌሽ ግን ስተቶች ሊኖሩት ይችላሉ ነበሩትም ደግሞ ግን ቶሎ ያ ነገር ከመፈጠሩ በፊት ኳስ የማጽዳት ነገር ላይ ነበር በአብዛኛው ትኩረት የሚያደርገው ዘንድሮ ግን እንደዛ አይደለም እኔ በጣም በጣም እድገታቸው ከታዩ የአርሰናል ተጫዋቾች መካከል አንደኛው ገብርኤል ማግሀሌሽ ነው ገብርኤል ማግሀሌሽ ብቻውን ሳሊባም ብቻውን ባይጠቀሱ በአንድ ወቅት ለምሳሌ ማንቸስተር ዩናይትድ ቤት ውስጥ ቪዲች እና ፈርዲናንድ እያልሽ የሁለቱ ፓርትነርሺፕ በጣም የሚያመቀብቅ ነው በቃ ላይ በጣም የሚያስፈራ ደም ነው የሚሰጡት በጣም እኔ ቪዲች በጣም ቆም ይገርመኝ ሰው ነው በእውነት ለመናገር አሁንም ስለ ጥምረት ነው ማውራት ያለብን የሚመስለኝ የዊሊያም ሳሊባ ያለፈው የውድድር አመት ኳሊቲም ሀይ ነው አሁንም ሀይ ነው በፍጹም የተረጋጋ ዱዌሎችን በቀላሉ የማይሸነፍ ምናምን የእንትናንም ብትወስጂው ማጋሃለሽ ደግሞ አሁን አንቺ እንዳልሽው ጨምሯል ስለዚህ በጨመረውና ጥሩ በሆነው ማጋሃለሽ እና ጥሩነቱን ይዞ በቀጠለው ዊልያም ሳሌባ መካከል ያለው ተናቦ የሚሰራው ጥምረት በቃ የአርሰናልን ሶሊዲቲ ጨምሮታል አይ ልክ ነው ልክ ነው ብዙ ተጫዋቾች እድገታቸውን ያየንበት ነው እና አርሰናል በዘንድሮ የውድድር አመት ከባለፈው የተለየ ነገር አለው ተብሎ ሲነገር በተለይ አሁን ታይግድ የለም እቺ እንደሞ ጨምሪባት የሆነ ሰአት ላይ መፍረክረክ የሚመስል ነገር አምጥተው ነበር አምስት ስድስት ጨዋታዎች መካከል አንድ ብቻ አሸነፈ ምናምን እያለ ነበር ብራይተንን ብቻ አሸነፈበት ጨዋታ ከዛ በአስቶን ቪላ ተሸነፈ ነጥብ ጣለ ምናምን እያለን የምንጠቅሰው ነበረ አሁኑ የአሁኑ አርሰናል ግን ራይት ታይም ላይ ፒክ እያረገ ይመስለኛል ሳምሪ ፒክ እያረገ ይመስለኛል ወይ እናያለን እሺ አድማጮቻችን ከእናንተ ሬዲዮ ከሸገር አንድ መቶ ሁለት ነጥብ አንድ ሸገር ስፖርትን እያደመጣችሁን ያላችሁት አብራችሁን ስለሆናችሁ በጣም እናመሰግናለን የኢትዮጵያ መድን ድርጅት ዳሽን ባንክ ሳፋሪ ኮም አያት ሪል ስቴት ና ቴክኖ ሞባይል የሸገር ስፖርት የእለቱ የክብር አጋሮቻችን ናቸው ሁሉንም በጣም አድርገን እናመሰግናለን ሁሉንም በጣም አድርገን እናመሰግናለን መልክቶቻቸው ልና ነው እናንተም ደግሞ ሸገር ስፖርት አንደርስኮር ኦፊሻል የቴሌግራም ገጻችንን ተቀላቀሉ ቤተሰብ ሁኑ በማንኛውም ሰዓት ላይ መረጃዎችን በድምጽ መጽሁፍም ታገኛላችሁ እንደዚሁም ስድስት ሰዓት ሲሆን ደግሞ ጥያቄዎችን እናቀርብላችኋለን ጥያቄውን በትክክልና በፍጥነት ለሚመልሱ አድማጮቻችን የዲስቲቪ ዲኮደር የሞባይል ቀፎ ኦሪጂናል ማልያዎች እና ሌሎች እጅግ በጣም የሚያጓጉ ስጦታዎች የሞባይል ካርድን ጨ አዘጋጅተንላቸዋል ምሹ ሙሹ ሸገር ስፖርትን ዛሬ ከተቀላቀሉት አዳዲስ ቤተሰቦቻችን መካከል ነው ገዛሌ ጀማል ቢ ዚዙ መልአክ ጌትነት ውበቱ አሰፋ አብርሽቲ በኋላ ደግሞ ሌሎችን እንጠቅሳል እነዚህና ከነዚህ ስ ራንደም ሌ አድርገን አርገን ለምሳሌ ለሙሹ ሙሹ ብሰጭ ደስ ይለኛል አንድ የሞባይል ካርድ መቶ አለቃ ብናረገው አልኳጥሩ በልስት ጨምር አንድ ነው በኋላበኋላአንድ ደግሞ በኋላ ማለ ሌላም አለከው በጣም አለ ችግር ተስፍሽ ዝግሬት አይደለም ዛሬ አይደለም የተቀላቀለው እሺ ነ እንጂ እሺ ለማንኛውም እሺ ለቃ ግን ተስፍሽ ዘግሬትና ሙሹ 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 ደስ ብሎ ይነሱ እንኳን እንደና መጣችሁ ለማንኛውም እሺ ሰአት እንንገራቸው ለአድማጮቻችን የተወሰኑ መልእክቶችንም እንሰማለን ተመልሰን ስንመጣ ደግሞ ሌሎች መረጃዎች አሉ ናብራችሁን ቆይ ተመልሰናል አድማጮቻችን ከእናንተ ሬዲዮ ከሸገር 1 መቶ 2 ለት 1 ጥ 1 ን በቀጥታ እየተላለፈ የሚገኘውን ሸገር ስፖርት ፕሮግራምን እያደመጣችሁን ያላችሁት አብራችሁን ስለሆናችሁ በጣም አድርገን እናመሰግናለን ሃይማኖት ጥሩነ ከፈረንሳይ ፓሪስ ከተማ አሁን በቀጥታ ስልክ መስመራችን ላይ ተገኝታለች ሄሎ ሀይሚ ሰላም እንደምናለሽ እንዴት ሰንብተሻል ሰላም ሳምርዬ በጣም አመሰግናለሁኝ እንግዲህ ሳምንታችንን ጠብቀን ተገናኘን እንግዲህ ሰላምታች ደርሶኛል የኔም ሰላምታ ደግሞ ይረሳችሁ ላለው ለአቤም ለስቱዲዮ ባለሙያዎች እንዲሁም ደግሞ ለአድማጮቻችን ካለሁበት ከፓሪስ ከተማ በሸገር ፌም ስምና እንዲሁም ደግሞ በዶችቬሌ ራዲዮ ስም ማለት ነው የዛሬ የተለያዩ ጉዳዮችን ይዘን ብቅ ብለናል ቆይታችንን እንግዲህ አድማጮች እየተከታተሉ መልክታቸውንም እየላኩ ከዝግጅታችን ጋር አብረው እንዲቆዩ በዚሁ አጋጣሚ ጋብዛለሁ ም ከዚሁ በጣም እናመሰግናለን አይሚ እኛም ስላገኘንሽ ደስ ብሎናል እንግዲህ በየሳምንቱ አድማጮቻችንም እንደሚያውቁት የተለያዩ ርዕሰ ጉዳዮችን እያነሳን ከአንቺ ጋራ ውይይት እናደርጋለን በተለይ በፈረንሳይ ከዛ በተጨማሪም ደግሞ በጀርመን ምንም አዳዲስ ነገሮች እየተነገሩ ነው የሚለው ላይ የበለጠ ትኩረት እንደምናደርግ ይታወቃል ዛሬም እንደዚሁ በፈረንሳይ እየተነሱ የሚገኙ ትልልቅ ስፖርታዊ ጉዳዮች ስላሉ እዛ ላይ ትኩረት ለማድረግ ነው ፍላጎታችን ዋነኛው ሀሳባችን የአውሮፓ ቻምፒየንስ ሊግ ወደ ውድድር ተመልሷል እና ፓሪሰን ዠርማ ደግሞ ከሪያል ሶሲዳድ ጋር የሚያደርገው ጨዋታ ይጠበቃል በዚህ ጨዋታ ላይ አንዳንድ ነገሮችን ለማንሳት እንሞክራለን ግን ስለ ጨዋታው ዝርዝር ነጥቦችን ከማንሳታችን በፊት ባለሽበት ፓሪስ ከተማ ከፓሪሰን ዠርማ ና ከክሊያን ባፔ ከሻምፒየንስ ሊግ ጨዋታዎች ጋር በተያዘ ምንድን ነው ከተማ ውስጥ እየተነሳ የሚገኘው የሚለውን ሀሳብ ትንሽ ብናወራበት ደስ ይለኛል ምክንያቱም የተለያዩ መረጃዎችን ስንሰማ ነበር የፓሪሰንጀርማ የስቴዲየም ጉዳይ በድጋሚ ትልቅ መነጋገር ያረሰ ጉዳይ ሆኖ ሰንብቷል የክሊያን ባፒ ጉዳይ ትልቅ ረሰ ጉዳይ እንደሆነ የምታስታውሹ ነው ና በእነዚህ ጉዳዮች ላይ ከጨዋታው በፊት በከተማዋ ምን እየተባለ ነው የሚለውን ብትነግሪን በጣም ጥሩ መረጃ የሆነናል ብዬ አስባለሁ አይኝ አመሰግናለሁ ሳምሪ እንግዲህ ወደ ውይይታችን ስናመራ ያው ቻምፒዮንስ ሊግ ሳምንት ነው ትልልቅ ውድድሮች ይጠበቃሉ ከዚህ ውስጥ ደግሞ እንግዲህ ፓሪስ በጉጉት የምጠብቀው ውድድር እዚሁ በከተማው ይደረጋል እንግዲህ አጋጣሚ የሆነው ይሄ ውድድር የሚደረግበት ምሽት ደግሞ እንግዲህ ፓሪስ ሁሌም በፍቅር በብርሃን ከተማ ነቷ የምትታወቀው ደግሞ የቫላንታይንስ ቀን የሚከበርበት ቀን ነው እንደምታስታወሽም ደግሞ ከዚህ በፊትም ልክ የዛሬ አመት በተመሳሳይ ቀን የቻምፒዮንስ ሊግ ውድድር ነበር ግን በጣም ፓሪስ ያዘነችበት ቀን ነበረ በባየር ሙኒክ እዚሁ የተሸነፈችበት ቀን ነበረ እና ምናልባት ዘንድሮ አዲስ ነገር ይዞ ይመጣል የሚል ጉጉትም አለ በእርግጥ የፓሪስ ድባብ ካለፉት ሳምንታት በተለየ ትንሽ ውጥረት ያለበት እንደሚሆን ግን ከወዲሁ እየተነገረ ነው ያለው ና በእርግጥ ቀላል አይደለም የቻምፒዮንስ ሊግ ውድድርን ማስተናገድ ብቻ ሳይሆን አጠቃላይ ፓሪስሰን ጀርማ ያለበት ወቅታዊ ሁኔታ ከክሊያን ምባፔ ከስቴዲየሙ ቅድም ካነሳሹ ጉዳይ ጋር በተያዘ በጣም ውጥረት ውስጥ ነው የከረሙት ምናልባትም ይሄ ጉዳይ እንግዲህ በዚሁ በሻምፒዮንስ ሊግ ላይ የሚኖረው ተጽዕኖ ምን ያህል ነው የሚለው ነገር ያው እንግዲህ የምንመለከተው ነው የሚሆነው ነገር ግን በውጤት ደረጃ ደግሞ መጪ ፓሪስ ሰን ባለፉት ሁለት ውድድሮች አድርጓል በኩፕ ደ በሚባለው የካፕ ውድድር ላይ ብሬስት የሚባለውን ክለብ ባለፈው ሮብ አስተናግደው እንግዲህ ሶስት ለአንድ በሆነ ውጤት ያሸነፉበት ውድድር ነበረ ከዛም በተጨማሪ ደግሞ በሊግ ውድድር ላይ ባሳለፍ ነው ሳምንት እንግዲህ ትልቁ የሚባለውን ውድድር ከትልቁ ተፎካካሪያቸው ከሊል ጋር ተጫውቶ ሶስት ለአንድ በሆነ ውጤት እንደዚ ያሸነፉበት ሁኔታ ነበረ ነገር ግን እነዚህ ውጤቶች በፓሪስ በኩል አስደሳሽ ቢሆኑ በአንጻሩ ደግሞ በተለይ በዚህ በኩፕ ደ ፍሮንስ ላይ እምባፔ ጉዳ ደርሶበት ከጨዋታ አቋርጥ የወጣበት ሁኔታ ነበር እንግዲህ በዚህም ባሳለፍ ነው ሳምንት መጨረሻ ላይ በ ሊል በተደረገው ጨዋታ ላይ አልተገኘም አሁን ላይ ደግሞ እንግዲህ ትልቅ ግምት በሚሰጠው እነሱም በጉጉት በሚጠብቁት በሻምፒዮንስ ሊክ ጨዋታ ላይ እምባፔ ይሰለፋ ላይሰለፍም የሚለው ነገር እንግዲህ ትልቅ መነጋገሪያ ጉዳይ ሆኖ ነው የከረመው ከዛ በተጨማሪ ደግሞ የእምባፔ ጉዳይ እንግዲህ ወደ በኋላ ላይ ትንሽ እንመለከትበታለን በዛጋቢ ጉዳይ ከዚህ ከክለቡ ቆይታ ጋር የነበረው ስሜት እንዳለ ያለበት ሁኔታ አለ ና እነዚህ ጉዳዮች ባሉበት በተጨማሪ ደግሞ ባሳለፍ ነው ሳምንት አጋማሽ ላይ የፓሪስ ሰንጀርማ ክለብ ፕሬዚዳንት እንግዲህ ናስር አልከላፊ በይፋ ፓሪስ ሰንጀርማ አሁን ላይ እንግዲህ እየተጠቀመበት ያለውን የፓርክ ደ ፍራንስ ከዚህ በኋላ ሊጠቀምበት እንደማይችል በይፋ የተናገሩበት ነገር ነበር ና በእርግጥ ነው ይሄን ጉዳይ ከዚህ በፊት ማንሰት በተለያየ ጊዜም በፓሪስ ሻንጃርማ ና ደግሞ በፓሪስ ከተማ ወይ አስተዳደር መካከል ያለመግባባቶች ነበሩ ና ከስቴዲየም ባለቤትነት ጋር በተያዘ ይነሱ የነበሩ ውይይቶች ነበሩ ግን እስካሁን ድረስ ልባት ሳይገኝላቸው አሁን ድረስ የዘለቀበት ሁኔታ ነው ያለው አሁን ግን ናስር በቃን ከዚህ በኋላ እንግዲህ ታግሰናል ብዙ ውይቶችን አድርገናል ስቴዲየሙን በባለቤትነት ምን ይዘው ካልሆነ ሌሎች አማራጮችን ማየት አለብን የሚል ውሳኔ ላይ መድረሳቸውን በይፋ ያሳወቁበት ሳምንት ነበር ና ያ ደግሞ በተለይ በፓሪስ ሳንጀርማ ደጋፊዎች ዘንድ አስደሳች የሚባል ዜና አልነበረም በእርግጥ ይሄ ነገር ይታወቅ ነበር ግን በእንዲ አይነት ሁኔታ ቁርጥ ያለ መልስ የሚሰጥበት እና ፓሪስ ከሳንጀርማ ከፓሪስ ይወጣል የሚለው ነገር ለመቀበል የአብዛኞቹ ደጋፊዎች የሚዋጣ አልነበርም። ስለዚህም በዚህ ባሳለፍ ነው ሳምንት በነበረው የፓሪስ ሳንጀርማ ከሌል ጋር በነበረው ጨዋታ ላይ በፓርክ ደን ፕራንስ የነበረውን ስሜት ስትመለከች በቃ ከጨዋታው ይልቅ የነበረው የተቃውሞ ስሜት በተለይ ደግሞ በከተማው ከንቲባ በአና ዲያልጎ ላይ የነበረውን ተቃውሞ ስትመለከች ምን ያህል ደጋፊዎች እንደተናደዱባቸው ተቃውሟቸሁን በተለያየ መንገድ ሲገልጹ ነው የነበረው ያም ደግሞ ከዚህ በፊት ከነበሩት ስሜቶች እና ከዚህ በፊት ከነበሩት እንቅስቃሴዎች ከዚህ ከፓርክ ፍራንስ ጋር በተያዘ ለውጥ የታየበትም እንደሆነ ያየንበት ነው እና ያን ተከትሎ ብዙ መነጋገሪያ የሆኑ ጉዳዮች ተነስተዋል በተለይ ደግሞ በሀላፊነት ደረጃ ያሉ በዚህ በከተማ አስተዳደር በሀላፊነት ደረጃ ያሉ እንዲሁም ደግሞ ፓሪስ በሚገኝበት ኢል ፍራንስ በሚባለው የክልል ውስጥ ዋና ፕሬዚዳንቱ ነው የተቀመጡትም ግለሰብ በዚህ ጉዳይ ላይ አስተያየት የሰጡበት ምናልባት ፓሪስ ሳንጀርማ ከፓሪስ የሚወጣበት ነገር አስገዳጅ ነገር እንኳን ቢኖር ሌሎች አማራጮችን ለማየት ዝግጁ መሆናቸውን የተናገሩበት ነገር አለ በአንጻሩም ደግሞ የከተማው ከንቲባ ምክትል የሆኑትም ግለሰብ በዚህ በሳምንቱ መጨረሻ ላይ በእንዲ አይነት ሁኔታ ፓሪስ ሳንጀርማ ከፓሪስ ይወጣል የሚለውን ነገር ልንቀበለው አንችልም ምናልባትም ሌሎች አማራጮችን እዚሁ ድርድሩ እየተካሄደ እዚሁ ፓሪስ ላይ የሚቀርበትን ሁኔታ እንመለከታለን እስከ ማለት የደረሱበት ነገር አለና ይሄ ራሱ ትልቅ መነጋገሪያ ያደረሰ ጉዳይ ነው የነበረው እንግዲህ ምናልባትም በዚህ ሁኔታ ነገሮቹ የሚቀጥሉ ከሆነ የፓሪስ ሰንጀርማ ቀጣይ ጣፋንታ ወዴት ነው ወዴት ሲሄዳል የሚለው ነገር ትልቁ መነጋገሪያ ጉዳይ የሆነ ነው እንግዲህ ልክ የስቴዲየሙን ጉዳይ ከዚህ በፊት በጣም በስፋት አንስተ ነዋል አድማጮችም ያስታውሳሉ የፓሪስ ሰንጀርማ ደጋፊዎች ከፓሪስ ውጭ ስቴዲየም እንዲኖራቸው የሚፈልጉ አይመስልም ይህን ትልቅ ተቃውሞ ከዚህ በፊት ሲያሰሙ ነበረ ግን ራሱ ለከተማዋ ለፓሪስ የፓሪሰን ጀርማ ሜዳ ላይ መጫወት በራሱ ትልቅ ጥቅምም ጉልበትም ጉበትም እንዳለው ይታወቃል ና የሚወሰኑት ውሳኔዎች ይጠበቃሉ ግን በክለቡ በኩል በባለቤትነት ይህንን ስቴዲየም ማኒስ ከሆነ ሌሎች አማራጮችን እንፈልጋለን የሚለው ዜና ትልቅ ትኩረት ስቡ እንደነበረ እኔም ማስታውሳለሁ ግን ጉዳዩን እየተከታተለን እንግዲህ በዚሁ በኔናንቺ ፕሮግራም ላይ ለማቅረብ እንሞክራለን የክሊያም ባፔ ዝውውር ጉዳይ ከዛ ጋር በተያያዘ የተነሱት ጉዳዮችስ በሳምንቱ እንዴት ያለ ትኩረት ነበር ያገኙ ታይሚ እንግዲህ ይሄ በጣም አነጋጋሪነቱ ቀጠለበት ጉዳይ ያለው እርግጥ ነው የክሊያን ባፔ ጉዳይ ሁሌም አዲስ ነው ሁሌም የሚታወቅ አይ ደግሞ ጀመረ የሚባልም አይነት እንኳን ቢሆን ሳቢነቱ ግን ሁሌም ያለበት ጉዳይ ነውና እና በተለይ ደግሞ በዚህ ሳምንት ላይ የነበረው አዲስ ነገር እንደው ከመነጋገር ወይ ደግሞ አንዳንድ ይሄን ጉዳይ ይዘው በጽሁፍም ሆነ በተለያዩ ሶሻል መገናኛ ዘዴዎች እንዲሁም ደግሞ በትልልቁ የፈረንሳይ የቴሌቪዥን ጣቢያዎች ላይ ጉዳዩን ከማንሳትን ባለፈ እንግዲህ በሙዚቃ መልክም ምባፔን ጉዳይ እንግዲህ የተዛፈነበት ሳምንት ነው ነው የምናገኘው እና እዚሁ ፈረንሳይ ውስጥ በጣም ታዋቂ የሆነ ራፐር የሙዚቃ ተጫዋች ቦባ ይባላል ይሄ ሙዚቀኛ እምባፔን የሚወርፍ ደግሞ ነካ የሚያደረግ በነገር አዲስ ሙዚቃ አልበም ይፋ አድርጓል ና በመቃወም ማለት ነው ወደ ዝውውሩን በመቃወም እሺ ልክ ነው እና ምክንያቱም ያው ተደጋጋሚ ነገር ስለሆነ አገዘፍ ነው አይነት ነገር ነው እና እምባፔ እኛ ራሳችን አግዝፈነዋል ከዛ ውጪ እምባፔ በቻምፒዮንስ ሊግም ሆነ በዚህ ውስጥ ባሉት የጨዋታ ሂደት ውስጥ ምንም በቃ ዜሮ እንዴ ዜሮ ነው ይሄ ያው ወደ ራያል ማዴት ሂደ ከቬኒዮስ ጋር አዲስ ህይወት ተለማመድ ሂድ መልካም እድል ይሁንልህ አይነት የሚል መልእክት ነው ያዘለው ይሄ ዛፋን ራሱ ብዙ ተቃውሞ ያጋጥመዋል ብዬ ነው የምገምተው አደለ ምክንያቱም በክሊያምባፔ ላይ በፓሪስ ያለው ስሜት ጠንካራ እንደሆነ ከዚህ በፊት ነግረሽናል ይሄ በጊዜ ደት ተሸርሽሮ ካልሆነ በስተቀር ሁለት ስሜንት ላይ ያለው በእርግጥ ነው ይሄ ሙዚቃ ከወጣ በኋላ በዚህ እንግዲህ በትዊተር ወይ ደግሞ አሁን ኤክስ በሚባለው የሶሻል መገናኛ ዘዴም ይሄ ዘፋኝ ሙዚቃውን ይፋ ካደረገ በኋላም የተወሰኑ አስተያየቶችን የሰጠበት ነገር ነበረ እርግጥ ነው ኬሊያን በዚህ ጉዳይ ላይ ምንም የተናገረው ነገር የለም ደጋፊዎቹም በተወሰነ ደረጃ ይሄን ጉዳይ እንደ ሙዚቀኛው በቃ ስራውን ለማስተዋወቅ ና የበለጠ ሙዚቃውን ለማሻሻጥ ይጠቀምበታል በሚል በተወሰነ ደረጃም ያን ያህል ያገዘፉበት ነገርም አደለም ያለው በአንጻሩ ደግሞ ባለፈው ሳምንት ከዚህ ጋው ተያዞ ማለት ነው ከእምባፔ ዝውውር ጋር በተያዘ አዲስ የዳሰሳ ጥናት ተደርጎ ነበረ እምባፔ መልቀቅን እንዴት ይቀበሉታል የሚለው ነገር አንደኛ ለፓሪስ ሳንጃርማ ደጋፊዎች ሌሎቹ ደግሞ የፓሪስ ሳንጀርማ ደጋፊ ያልሆኑ ብቻ እግር ኳሱን ብቻ የሚመለከቱ ሰዎችን ላይ ተመስርቶ የተደረገ ጥናት ነበር እና በሚገርም ሁኔታ ወደ ሰባ አራት በመቶ የሚሆነው ምላሽ በእምባፔን ከፓሪስ ሴንጀርማ መልቀጋ በተያዘ ፖዘቲቭ የሆነ ምላሽ የሰጡበት ነገር ነው እና መሄዱ መልቀቁ ለሱ እንደ ጥሩ ነገር መታየት አለበት የሚል ነገር ነው በአብዛኛው ጥናት አድረጊ ይህን በጥናቱ ላይ የተካተቱት ሰዎች የሰጡት አስተያየት ተቋም እዛን የተገለጠው ምክንያቱም እምባፔ በቆየበት እዚሁ በነበረበት ሁኔታ ማድረግ ያለበትን አድርጓል ስለዚህ አሁን ደግሞ ሱ ለእኔ ይሄ የተሻለ ነው ወደሚለው ብሄድ አንቃወምም የሚል አይነት አስተያየቶችም የሰፈሩበት ነገር አለ ነገር ግን በተወሰነ ደረጃ ከዚህ ጥናት ጋር ተያይዞ የወጣው መረጃ ግን እምባፔ በዚህ በፓሪስ ሰንጀርማ ቆየም ሄደም ፓሪስ ሰንጀርማ የሻምፒዮንስ ሊግ ዋንጫን ያነሳል ወይ የሚለው ነገር ላይ ግን አብዛኞቹ ጸለምተኛ የሆነ አስተያየት ነው የሰጡት እና ምንም ያህል ፓሪስ ሰንጀርም አሁን ባለው ቲም ላይ መተማመን እንደሌላቸው ግን አብዛኞቹ ያሳወቁበት ነገር ነው ያለው ነገር ግን ቀደም ሲል ዳነሳ ነው ኬላን ባፔ እንግዲህ በዚህ ሳምንት ላይ በነበረበት ጉዳት ምክንያት አልተሰለፈም ስቴዲየም ውስጥም የነበረው አብዛኛው ድባብ ከዚሁ ከስቴዲየም ጋር በተያያዘ የነበረውን ተቃውሞ የተገለጸበት ነው እና የኬላን ባፔን ጉዳይ ብዙም ያዩበት ነገር አልነበረም ነገር ግን ሁድለታ ኬላን ወደ ስልጠና የተመለሰበት ዜና ይፋ ከተደረገ በኋላ ወደ ስድስት መቶ የሚጠጉ የፓሪስ ሰንጀርማ ደጋፊዎች እዚህ ፓሲ በሚባለው አዲስ በተገነባው የፓሪስ ሰንጀርማ የካምፕ የስልጠና ካምፕ በመገኘት ለኬላን ባፌ ያላቸውን ድጋፍ በይፋ ሂደው የገለጹበት ነገር እንዳለ ግን ተመልክተናል በአጠቃላይ የኬላን በምንም አይነት ሁኔታ ውስጥ ቢሆን አሁንም በርካታ ደጋፊዎቹ ለኬላን ያላቸውን ድጋፍ እና እየገለጹበት ያለበት ነገር እንዳለ ግን የሚታወቅ ነው ለማለት ነው እሺ እነዚህ እንግዲህ ከጨዋታው በፊት የነበሩ ከጨዋታው በፊት ማለት ፓሪሰንጀርማ ከሪያል ሶሲዳድ ጋራ የሚያደርገው የአውሮፓ ሻምፒየንስ ሊግ ጨዋታ ከመደረጉ በፊት በፓሪስ ትልልቅ ትኩረት የሳቡ ጉዳዮች ናቸው እና እነሱንም በአግባቡ ተመልክተናል ብዬ አስባለሁ ስለ ጨዋታው ግን የተወሰኑ ነገሮች ብናነሳ በቀሩ ደቂቃዎች ደስ ይለኛል ፓሪስ ንጀርማ ከሪያል ሶሲዳድ ጋር የሚያደርገውን ጨዋታ በተመለከተ ምን አይነት አዳዲስ ጉዳዮች መነሳት ይችላሉ ያው ፓሪስ ሳን በየአመቱ የአውሮፓ ሻምፒየንስ ሊግ ዋንጫኔ ማንሳት ትልቅ እቅድ ፍላጎት ጥረት እንደሚያደርግ ይታወቃል እንዳልተሳካም ደግሞ በዛው ልክ ይታወቃል ምናልባት ትልቁ ጥሩ ዜና የክሊያን ባፔ ጉዳት ለረጅም ጊዜ የሚያቆያ ለመሆኑ ወደ ሜዳ መመለሱ አንድ መልካም ነገር ነው ምክንያቱም በዘንድሮ የውድድር አመት የክሊያን ባፔ የራሞስ ና የኮሎ ጥምረት በፊት መስመር ላይ በጣም ተደናቂነትን እያገኘ ነው ብዙ ጎሎችንም ደግሞ በጋራ እያስቆጠሩ ተመልክተናል ና ስለ ጨዋታው ያላቸውን ዝግጁነት ባጠቃላይ በጥቂት ደቂቃዎች ተመልክተን እንጨርሳለን በድጋሚ አመሰግናለሁ ሳም እንግዲህ እዚህ ጋር የሻምፒዮንስ ሊግ ለፓሪስ ሰንጀርማ እንግዲህ ከፍተኛ የሆነ ትኩረት የሚሰጥበት ነው በተለይ ደግሞ ለኬሊያን ንባፌ ይሄ ምናልባትም የመጨረሻው ከክለቡ ጋር የሚኖረው ቆይታ ነው ምናልባትም ደግሞ ፓሪስ ሰንጀርማ ከሆን ይሄን ቀጣይ ዙር ማለፍ ባይችል ለመጨረሻ መጨረሻ የምናይበት ሁኔታ ነው የሚኖረው ክለቡን ከለቀቀ ማለት ነው ካልሆነ ግን በቀጣይ ዙርም ቴሊያን ባፔን ከፓሪስ ሰንጀርማ ጋር የምናይባቸው አጋጣሚዎች ሊኖሩ ይችላሉ ሆኖም ግን የዘንድሮ የቻምፒዮንስ ሊግ በብዙ መልኩ ውጥረት የተሞላ ነው ማለት እንችላለን ለብዙዎቹ ማለት ነው ለተጫዋቾቹም ለማኔጅመንቱም በተለይ ደግሞ ለስፖርት ዳይሬክተሩ አንደኛ ከቆይታቸው ጋር በተያዘ ሌላው ደግሞ ታሪክን ከመቀየር አንጻር እንግዲህ ከእነዚህ ነገሮች ጋር አያይዘን ውጥረት በብዛት በክለቡ ውስጥ ማለት በተጫዋቾች ዘንድ ጎልቶ መውጣት እንደገና ደግሞ ሚዲያውም አካባቢ የሚነገረው በደጋፊዎች ላይ ያለው ስሜት ምን ያህል ጫና እንዳለ የተገነዘቡት ሉሲን ሪኬ ነገሮችን ቀለል ለማድረግ የሞከሩበት ነገር እንዳለ ነው እንግዲህ ሰሞኑ እየተናገሩ ያሉት እና ከመጠን በላይ መጨነቅ አስፈላጊ አይደለም እንዲሁም ደግሞ ከመጠን በላይ መደሰት አስፈላጊ አይደለም እና በተረጋጋ ሁኔታ ይሄን ውድድር ማድረግ አለብን የሚል አስተያየት የሰጡበት ነገር ነው የምናገኘው በሌላ በኩል ደግሞ እንግዲህ ሪያል ሶሲዳድ አሁን ባለበት የዘንድሮ ውድድር ፓሪስ ሰንጀርማ ጋር ስታወዳድሪ ምንም የሚገናኝ አይነት አቋም ላይ አይደለም ያሉ ከዛ አንጻር ብዙዎቹ የፓሪስ ሰንጀርማ በሜዳው እንደገና ደግሞ ከሜዳውም ውጭ ይህን ጨዋታ የማሸነፍ ከፍተኛ የሆነ ግምት የተሰጠበት ሁኔታ እንዳለ መገመት ይቻላል ከዚህ በፊት ፓሪስ ሰንጀርማ ከስፔን ክለቦች ጋር ባደረጋቸው ውድድሮች አብዛኛውን ማለት ይቻላል በስፔን ክለቦች የበላይነት የተጠናቀቀበት ታሪክ ነው የምናየው እና ያ ደግሞ ምናልባት በፓሪስ ሰንጀርማን ላይ የሚፈጥረው የስነት ቦና ተጽዕኖ ይኖራል እና ከዚህ ማንጻር ጥንቃቄ ማድረግ ይገባል የሚሉ አካላትም አሉ እነዚያ ነገሮች ተደማምረው ነው እንግዲህ ከሪያል ሶሲዳድ ይልቅ የፓሪስ ሰንጀርማ ሁኔታ በጣም ውጥረት የተሞላበት እና ነጻ ሆኖ ሊጫወቱ የማይችልባቸው ነገሮች ሊፈጠሩ ይችላሉ የሚል ስጋቶች ጎልተው እንዲታዩ እያደረገበት ያለበት ሁኔታ የምናገኘው ማለት ነው ከዛ ባለፈ ግን አስራ ስድስት ውስጥ የመግባት ብዙም ችግር የለበትም ከአስራ ስድስቱ በኋላ ግን የመቀጠሉ ላይ ነው የፓሪስንጀርማ ችግር እና ምናልባት ተመሳሳይ ታሪክ ይደገሙ ይሆን ወይ የሚለው ስጋት አሁንም በአብዛኞቹ የክለቡ ደጋፊዎች ዘንድ ነው ያለው ጥሩ ዜና የሚባለው የዋይረ- ኤሚሪ ወደ ሜዳ መመለስም እንደ በጎ ነገር ልንመለከተው የምንችለው ጉዳይ ነው ከዛ በተጨማሪ ደግሞ አሁን ላይ በብዙ ጉዳት እንግዲህ ለረጅም ጊዜ ከሜዳ ርቆ የነበረው የሜንዴስ አሁንም እሱም ስልጠና መጀመሩ እየተነገረ ነው ምናልባት ለዚህ ፓሪስ ላይ ለሚኖረው ጨዋታ ላይደርስ ይችላል ነገር ግን በመልሱ ጨዋታ ላይ ግን ምንዴዝን ከፓሪስ ሰንጀርማ ቡድን ጋር አብረን የምናይበት ነገር ይኖራል እና እነዚህ ነገሮች እንደ መልካም ነገር የሚታዩበት ነው ቀደም ሲል ደግሞ ያነሳሹ ነገር አለ በተለይ ሊስ ኤኔሪኬ ወደ ፓሪስ ሰንጀርማ ከመጡ በኋላ የፈጠሩት ጥምረት በተለይ በተለይ በኮሎሟኒ እና በሀኪሚ መካከል የተፈጠረውን ጥምረት ማየት እንችላለን ደንቬሌን እራሱ ማየት እንችላለን እና እነዚህ ጥምረቶች በተለይ ለፓሪስ ሰንጀርማ እንደ ትልቅ ስኬት የሚታዩበት ሁኔታ ነው ያለው በእርግጥ አዳዲስ ልጆችም በዘንድሮ የዝውውር ሲዝን ላይ ፓሪስ ተቀላይ ተቀላቀሉ የተቀላቀሉበት ነገር ብናይም በሊጉ ጨዋታ ላይ ጥሩ ስኬት ያየንበት ነገር አለ አሁንም ግን ጥያቄው ሻምፒዮንስ ሊግ ላይ ግን እንደዛ ተፎካካሪ የሚያደርጋቸው ነው የሚለው ነው ትልቁ ስጋት ና ምናልባት የሊግ ላይ የሚያሳዩትን አይነት ጥምረትና ጥንካሬ በቻምፒዮንስ ሊጉ መድገም ከቻሉ አሁንም ፓሪስ ሰንጀርማ እንግዲህ ወደ ቀጣይ ዙር ለማለፍ ከፊቱ ትልቅ መልካም አጋጣሚ እንዳለው ግን መረዳት የምንችልበት ነው ነገሮች ከተስተካከሉ እምባፔም አሁን ላይ ያለውን ብቃት በዚህ በቻምፒዮንስ ሊግ ማሳየት ከተቻለ እንግዲህ ባለፈው ሳምንት እንዳነሳ ነው እምባፔ ህልሙን ለማሳካት አሁንም ከፊቱ ትልቅ እድል አለ ስለዚህ በቀጣይ አብረን የምንመለከት ይሆናል እሺ ሀይሜ በጣም እናመሰግናለን ስለሰጠሽን መረጃ መልካም ሳምንት መልካም የስራ ቀን እንዲሆነ ልሽ እንመኛለን በሚቀጥለው ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን እናመሰግናለን ሀይሚ እኔም ለነበረን ቆይታ በጣም አርጌ ያመሰግናለሁ አድማጮቻችን ከእናንተ ሬዲዮ ከሸግር አንድ መቶ ሁለት ጋራ መልካም ጊዜ እንመኛለን ቻብቻ ተመልሰን መተናል አድማጮቻችን እያደመጣቸው ያላችሁት የእናንተን ሬዲዮ ሸገር ፌም 12 ነጥ 1 የዕለተ ማክሰኞ የሸገር ስፖርት ፕሮግራማችን ነው ፕሮግራማችን እስከ ስድ ሰት ድረስ ወደ እናንተ መድረሱን ይቀጥላል አሁንም ጻፉልን ደውሉልን ስሜቶቻችሁን ንገሩን እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን ሃይማኖትን በጣም አድርገን እናመሰግናለን ከወቅታዊ ጉዳዮች ጋር በተያያዘ ለሰጣችሁን መረጃ ሃይማኖትንም ባልደረባዋንም እናመሰግናለን ባልደረባዋን በጣም ትችላላ ኳንደ ለ ባልደረባ አደለሽ አይ ባልደረባችንን እሺ ልክን አመሰግናለሁ ካርሽ ባልደረባነቷ አይ አልኩ ምንም አገላለጹ ነው እንጂ የገረመኝ እኮ ልክ ሳይሆን ቀርቶ አደለም እሺ ለማንኛውም አድማጮቻችንን እናመሰግናለን አብረውን እየቆዩ ስለሆነ አጋሮቻችንንም እናመሰግናለን ሀይሚም ያው ከፓሪስ እንግዲህ በቫላንታይን ቀን ዝግጅት ላይ ፓሪስ ደሞ አሁ ለዛ ነው እና በዛ ዝግጅት ውስጥ የምታስተናግደውን ጨዋታ በተመለከተ ያቀረበችልን መረጃ በጣም ጥሩ ነው የነበረው ስለዚህ የአውሮፓ ሻምፒየንስ ሊግ ጨዋታዎች ያው የነገ ጨዋታ ነው የፓሪስን ና ሪያል ሶሲዳድ ግን ዛሬ ደግሞ ኮፐንሃገን ከማንቸስተር ሲቲ አርቢ ለብዚች ከሪያል ማድሪድ ጋራ የሚያደርጉት ጨዋታ ይከናወናል እነዚህ ሁለት ጨዋታዎች አምስት ሰዓት ላይ የሚጠበቁ ናቸው በተለይ ሪያል ማድሪድ ከተጫዋቾች ጉዳት ጋር በተያዘ በጣም በከፍተኛ ደረጃ እየተጎዳ ይገኛል ብዙ ተጫዋቾች አገልግሎት መስጠት እየቻሉ አይደለም ባለፈውም የወጡት ሪፖርቶች እንደሚያሳዩት ቤሊንግሀም ከሁለት እስከ ሶስት ሳምንት ድረስ በጎዳስምክንያት ያለ እሱም ኮፓፕ እያሉ ነው ው እያሉ ነው ግን ሌሎቹም ተጫዋቾች በነገራችን ላይ እንደ ቪኒሽየስ ሮድሪጎ ያሉት ተጫዋቾች ከማቪንጋም በጣም ጥሩ ሁኔታ ላይ ነው የሚገኙ ስለዚህ ኛው ጨዋታ ምናልባት ብዙ ላይ ከብዳቸው ይችላል ግን ዛሬ ያው ሁለት ጨዋታዎች አሉ ቅድም ያነሳ ነው የማንቸስተር ሲቲ ና የኮፐንሃገን ጨዋታ ፔፕ ጋርዲዮላ አስተያየት የሰጠበት ነው እሱ የተናገረው ነገር ምንድን ነው ከዚህ በፊት በአውሮፓ ሻምፒየንስ ሊግም ሆነ በሌሎች ውድድሮች ላይ ያጋጠሙን ውጣ ውረዶች እንደዚሁም ደግሞ የተሸነፍንባቸው ጨዋታዎች በከፍተኛ ደረጃ ትምህርት ሰጥተውናል ስለዚህ ከዛ ትምህርት በመነሳት አሁንም በድጋሚ የአውሮፓ ሻምፒየንስ ሊግን ማሸነፍ እንደዚሁም ደግሞ የእንግሊዝ ፕሪምየር ሊግ ዋንጫን ለማሸነፍ ከፍተኛ ጥረት እናደርጋለን ለዚህም በጣም ብቁነን ብዬ ነው ማስበው የሚል አስተያየቱን ሰጥቷል ግን ከተወሰኑ ቀናት በፊት ፔፕ ጋርዲዮላ በአንድ የውድድር አመት በድጋሚ ሶስት ዋንጫዎችን የማንሳት እድልን በተመለከተ አስተያየት ሲሰጥ ይህ እድል የለም ብሎ ለመናገር ይቻላል ካለም ዜሮ ነጥብ ዜሮ አንድ ፐርሰንት ነው እድሉ ብሎ ተናግሮ ነበር አሁን ደግሞ እንደገና ሀሳቡን ቀየር ያደረገ ይመስላል እንችላለን እናደርገዋለን የሚል አስተያየት ሰጥቷል ስለዚህ ያንን ለማድረግ ያው ከዛሬ ጨዋታ ነው የሚጀመረው ማለት ነው ከኮፕንሃገን አዎ በዛ ሂደት ውስጥ ነው የሚጀመረው ስለዚህ እነዚህ ሁለት ጨዋታዎች አድማጮች የሚዝናኑባቸው እንዲሆኑ በኛ በኩል እንመኛለን ጥሩ ጨዋታ እንመኛለን መልካም የመዝናኛ መልካም ጥሩ ጥሩ ጨዋታዎችን የምታዩበት እንዲሆን ነው የምንመኘው ቀደም ሲል የመረጥናቸው አድማጮች ነበሩ አደለም ስማቸውን እሙሹ ሙሹ እሙሹ ሙሹ እና ተሸዘግሬት እነሱ አሁን ምንድነው በቴሌግራም ላይ ስለሆነ ምን መርጣቸው ያለ ነው ቴሌግራም ላይ ደግሞ ቁጥራቸው እንዳይታይ ማድረግ ስለሚቻል ና እነሱም ያንን ስላደረጉ ካርዱን ከዚህ የሆነ መሙላት ወይም ለእነሱ ለመላክ እንቸገራለን ካልሆነ ግን የሞባይል ካርዱን ቁጥር የሚያስገቡትን ካርድ ቁጥር ቴሌግራም ላይ ቴክስት እናርግላቸው በግል በቅልኮ በነሱ ስለዚህ በቃ ተው እንደ መሙሹም ሙሹም እኛ የምንልክልን ቁጥር በተመቸ ጊዜ ሙሎ ተስፍሽም እንደዛው ሙሉ የሳፋሪኮም ነው የኢትዮ ቴሌ እሱን ቢነግሩን አሪ ወይ አንዳንድ ከሁለቱ ደስቶብናል እሺ ለማንኛውም ይኸው ደግሞ ለአንቺ ርክክብ ይሄ የታሸገ ከአምስት ሽብር በላይ ቫልዩ ያለው ካርድ ነው ከድርያ እያጨብጭባል በጣም ታዘዘላቸው ሰዎች እ አሁን ጣጣ ሁሉ ነው ነው እሺ ያው ያው ሰተናል የኢትዮ ቴሌኮም አለው የሳፋሪኮም አለን ለነ ሙሹ ሙሹም እንደዚሁም ደግሞ ለሌሎቹም ይገባቸዋል ብለን በምንልበት ሰዓት ላይ ለምሳሌ በዚህ ሰዓት ላይ ሸገር ስፖርት ለተቀላቀሉት ኤንኤስ መስራቅ ሙዴ ነው ሱራፌል ሙላቱ አምራን ዘላለም ሳህሌ ኦሊያዶርጌሳ መል መልካሙም መስፍን ካሳሁን በላይ ኤኬ ኡንቴዳ ኡንጁኬ አቡ ሳምሶን ይርጋ ጭምር ቸሩ እንደዚህ እንደዚህ ያሉ አድማጮች አሉ አሁን በቤተሰብነት የሚገቡ ዛሬ ከገቡት መካከል መጠቀስ ያለባቸው ናቸው ለማንኛውም ልክ ስድስት ሲሆን ደግሞ በቴሌግራም ገጻችን ላይ ብቻ የምትመልሱት ጥያቄ ይቀርባል ያ ማለት ከ20 ደቂቃ በኋላ ጥያቄውን እናቀርብላቸዋለን ጥያቄ በጣም ቀላል ነው ቀደም ሲል ከአርሰናል ጋር በዝርዝር ስናነሳቸው ከነበሩት ጉዳዮች መካከል አንዱን ጥያቄ ታደርገዋለች ብለን ሳምሪን እንገምታለን ስለዚህ ሸገር ስፖርት አንድርስኮር ኦፊሻል የቴሌግራም ገጽን በቤተሰብነት ተቀላቀሉ ዛሬ ከምትቀላቀሉት ቤተሰቦቻችን መካከል እንግዲህ የተወሰናቸውትን በሞባይል ካርድ እንቀበላችኋለን በስጦታ ከዛ በተጨማሪ ደግሞ ለሁሉም በቴሌግራም ገጻችን ላይ ብቻ የሚቀርብ ጥያቄ ይኖረናል እሱም ልክ ስድስት ሰዓት ላይ የሚለቀቅ ነው የሚሆነው ስለዚህ ጥያቄው በጣም ቀላል ነው ጥያቄውን በፍጥነትና በትክክልነት ለሚመልሱ ቤተሰቦች የዲስቲቪ ዲኮደር የሞባይል ካርዶች እንደዚሁም ደግሞ ኦሪጂናል ማሊያዎች ና የሞባይል ስልክ ቀፎ የምንሸልም ይሆናል መልካም እድል መልካም ተሳትፎ መልካም ቤተሰብነት እንዲሆንላችሁ እንመኛለን በዛሬው ፕሮግራማችን ላይ የተነሱ የተለያዩ ጉዳዮች አሉ ያንን ተከትሎ እነማን ምናሉ የሚለውን ለማየት ደግሞ ጥረት የምናደርግበት ሰዓት ላይ ነው የምንገኘው በአጫጭር ጽሁፍ መልእክቶች በስልክ ቁጥሮቻችን ላይ የመጡ መላእክቱ መልእክቶች አሉ ለምሳሌ ሀይ ሀይ ሰላም እንኳ እንደናመጣችሁ ከፍ አድርገን እያዳመጥ ነው ለንደን ሁሌም ቀይነች ሰሚራ ፎዚያ ረምላ በጋራ ከሰበታ የላኩት መልእክት ነው በጣም እናመሰግናለን ሰላም ውድ የሸገር ስፖርት አጋፋሪዎች አቤና ሳምሬ በቀንፍ ቤቲ እንዲሁም በመላው አለም የምትገኙት የሸገር ስፖርት ቤተሰቦች ና የሬዲዮ ወዳጆች እንኳን ለሬዲዮ ቀን አደረሳችሁ ያለ ሬዲዮ ህይወትን ማሰብ በጣም ይከብዳል የኔው በምርጥ በምጥ በካራገር ጋራገር ልዩ ብቃት አሸነፈ ያው ለንደን ማሰማያዊ ነው ሀምዶ አባስ ከሎሚ ሜዳ የላከው መልእክት ነው ሰላም ሰላም የሸገር ስፖርት ፕሮግራም አዘጋጆች የሸገር አድማቂዎች አቤና ሳምሪ እንዴት አደራችሁልኝ ጨፍገግ ባለው አየር ደስ ብሎኝ ያደመጥኳችሁ ነው ተወዳጁ የአሮ ምንድ ነው ይገባኛውአሮ ላሻ ሻምፒዮንስ ሊግ

ዱር ልማት ና ምናምን ምናምን ጥባ ይባላል እሺ የአውሮፓ ሻምፒዮንስ ሊግ በዛሬ ሌሎት በሚጠበቁ ጨዋታዎች ይመለሳል አቦ ሲመቻቤ ስለ እኔ እኔ ዋ ትንሽ ቃሪያ ምን ይባላል በቃ ይለያል ከአይን ይሰውርልን ሀይሜን ከሳምንት ሳምንት በስልክ መስመር ገብታ ስለምትሰጠን መረጃ እንደዚሁ ክብረት ይስጥልን ባለሽበት ሰላም ሽብዛ የአማርና የተዋበ ቀን የሆነላቸው ደስ አላይነን ከፖል የሚካኤል ብሎ መልክቶ ልኳል ደሱ በጣም እናመሰግናለን ሰላም ሰላም አቤና ሳምሬ እንዴት ታረፈላችሁ ዘንድሮ የአርሰናል ዋንጫ ሳምሮ ይበለዋል ምክንያቱም ከበረኛ እስከ አጥቂ ድንቅ ብቃት ላይ ይገኛሉ ድል አርሰናል ብሎ ከጉመር የላከው መልእክት ነው አቤና ሳምሪ ለፎ በቴሌግራም ላይ ላገኛችሁ አልቻልኩም የሚል መልእክት ይላካለ ስለዚህ ምንም ልንገናኝ አልቻልንም ነው የሚለው ካርድ እንኳን ዛሬ አቤ ወይ ካርድ ሁለትንን ላክልን ወይ ሳምሪ ማየት እንፈልጋለን የሳምሪ ፎቶ ወይም ሁለት ነን የመቶ ብር ካርድ አካፍለን ይላል ፎቶሽ ና የመቶ ብር ካርድ ወይምአኮ እኩል ነው ማለት ነው ፎቶሽ ትመናው እሺ ልቀጥል አቤነ ሰብሬ እንዴት ናቸው እያደመጥኳችሁ ነው የቴሌግራም ሊንኩን ላኩልኝ በእናታችሁ ብሏል ግለጭ እና ለይኝ የሚል ደግሞ አለግዚብሔር ምንድ ነው ቅድሙ የግጥም ገጥሞ ኮን የላከልኛውም ዝም ብሎ መሰለች ዴ ካርድ እኮ በቃ ተሰጠው ከሆን ቤት ግለጭ እና ለይኝ ውዴ ኔ እኮ አቤ ነኝ ግለጭና ለይኝ ውዴ እኔ እኮ አቤ ነኝ ሳምሪ ምረሳችኝ እኔን የሚገርመኝ አልማጮች እንዴት ነኝ ሳምሪ እንደረሳችኝ እናንተ ማጠርሶ ይግለጡና ለዩኝ እኔ እኮ አቤ ነኝ ይመላ ይኸው ቁጥር ጻፊ

ከመቼው ደረሰል ግን ደመቀ ነጋሽ ከአሪሲ ወዴ ስለ ሊቨርፑል ሆን አዲስ ነገር አለ የሚል ነው ምንም የተለየ ነገር ብዙ የወጣ የለም እንደምን አዳራሹ አቤና ሳምሬ ቼልሲ ቢያሸንፍም ቡድኑ ወጣ አቋም ለማሳየት መቸገሩ አስገራሚ ነው ተወዳጁ የአውሮፓ ቻምፒዮንስ ሊግ ዛሬ ይጀምራል ማድሪድ ካርቤላብዝች ማንቸስተር ሲቲ ከኮፐንሃገር ግል ሊጫወታሉ ማድሪድ ከአርቢ ላይፕዚች የሚያደርጉ ጨዋታ ጥሩ ፉክክር እናይበታለን ማድሪድ ሶስት አርቢ ላይ ላይፕዚች አንድ ይሆናል ማንቸስተር ሲቲ ከ ኮፐንሃገን በሚያደርጉት ጨዋታ ማንቸስተር ሲቲ አራት ለዜሮ በሁነት ያሸንፋል ብሏል ኤርሚያስ ቃልቲ የላከው መልእክት ነው አቤ ቤቢ ዶን ወሪ

ጋላ ገር ያስቆጠራቸው ግቦች እና ኢንዞ ፈርናንዴዝ የተንከባለለውን ተከላካይ ቀኝ ከግራ አንፏቆ አንፈራፍሮ መረብ ላይ ያሳረፋት ግብ ከቼልሲ ዶን ወ ባውተቴንግ ቦማርሌ ሶንግ ጋር በትውስታ ማህደር የሚቀመጥ ጣፋጭ ጨዋታ ነበረ ቼልሲዎች እንኳን ደስ ሳላቸው ይላል አልተቀበልሹ ልክ ነው ማሸነፍ በጣም ከዚህ በኋላ የሚጠቀሙበት ከሆነ ተጫዋቾቹ የተለየ መነቃቃት ውስጥ እንዲቆዩ ሊያደርጋቸው ይችላል ለፖሸቲ ነው ትንሽ ረፍት ይሰጣል እሺ ሰላም ሰላም ሸገረው ሸገራውያኖች አቤና ሳምሪ የ24 ዓመቱን የማራቶን ሪካርድ ባለቤት ኬንያዊው ኬልቪን ኪፕቱሙን አሰልጣኙ በመኪና አደጋ ህይወታቸው ማለፉን የሰማው መላው ያለመብረሰብ አዘናቸውን በተለያየ መልኩ እየገለጹ ይገኛሉ የቀድሞ የኬንያ ጠቅላይ ሚኒስትር ሀላ ኦዲንጋ ፕሬዚዳንት ዊሊያም ሮቶ አትሌቶች የስፖርት ጋዜጠኞች ወዘተ አዘናቸውን ከገለጹ ጥቂቶች ናቸው እኛም ፈጣሪ የኪልቨን ኪፕቱም አጽም በገነት ያኖረው እንላለን የተጠናቀቀውን 34ተኛ አፍሪካ ዋንጫ ዘገባ ከናንተ ለመስማት ዝግጅት ጨርሻለሁ የአውሮፓ ቻምፒዮንስ ሊግ ዛሬ ይጀምራል ውጤቱን ለመተን በኢድል ከተሰጠኝ ኮፕንሀገር ከሲቲ አርቢ ላይፕሲች ከሪያል ማድሪድ ጨዋታ በሲቲና ማድሪድ አሸናፊነት ይጠናቀቃል የሚል መልእክትን ደረጀ ከኖርዌይ ልኮልና ልናመሰግናለን ሰላም ሰላም አቤ ዘንድሮ ቼልሲ በፕሪሚየር ሊጉ ስንተኛ ነው የሚጨርስ ይመስልል ብሏል ማጋ ዶዮ ከደቡብ አፍሪካ የላከው መልእክት ነው እሺ ቴሌግራም ላይ እንዲ ለማረግ ነው የተወሰኑትን እናያለን ምክንያቱም በሸገር ስፖርት አንደርስኮር ኦፊሻል የቴሌግራም ገጻችን ላይ በጣም ብዙ አስተያየቶች ናቸው የመጡት ከጠዋት ጀምሮ አሁንም ግን ስድስት ሰዓት ላይ ጥያቄ ይኖረናል ይህንን ጥያቄ በትክክል ለሚመልሱ አድማጮቻችን ቀደም ሲል የዘረዘር ናቸውን ስጦታዎች አዘጋጅተናል ስለዚህ የቴሌግራም ገጻችንን እንግዲህ ተወዳጁ ለሌሎችም ደግሞ ሊንኩን ሼር አድርጉ በጣም ጥሩ ጊዜ አብረን እያሳለፍን እንገኛለን ስድስት ላይ የሚቀርበው ጥያቄ በጣም ቀላል ነው ያው ለተሳትፎ ያክል ነው አሁን የተወሰኑት በቴሌግራም ላይ የመጡትን አስተያየቶችን ና ከዛ በኋላ ደግሞ ፕሮግራማችንን ስናጠናቀቅ ጥያቄውን እናስቀምጣል መልካም የተወሰኑ ቤተሰቦች አሁንም በሸገር ስፖርት የቴሌግራም ገጽ ላይ ጆን እያደረጉ ነው ያሉት የአልዛር ይሁና እሱ ካለ መቆያ ይልማ አቡጊዳ አሀዱ ላቭ ሰለሞን ታደሰ ኤፍሬም ዚዚ ማን ፒፖ ቲዋይ ናትናይል ሀይለማርያም አይ አይ የትም አብ እያለ የሚቀጥል በጣም ብዙ ሰው አለ እና እነሱን ሁሉንም በጣም አድርገን ማመስገን ስለሚኖርብን ብዬ ነው አማኑኤል አለ አንተነህ ሳሚ የኪድዬ ይቤ እነዚህ ሁሉ ቤተሰቦች እየሆኑና ያሉት ዛሬ ሸገር ስፖርትን ከሚቀላቀሉ ቤተሰቦቻችን መካከል እንግዲህ ለተወሰኑት ቅድም ነው በማወዳደር እንሰጣለን ስድስት ሰዓት ሲሆን ደግሞ በጣም ቀላል ጥያቄ ቅድሙኑ ከተወራው ላይ ተነስተ ለምንጠይቀው ጥያቄ ይኖራል በቴሌግራም ገጻችን ላይ አስተያየት ከሰጡን ቤተሰቦቻችን መካከል ደግሞ የተወሰኑትን እንመልከት ለምሳሌ አብዱልባቅ አማን እንደምናደራችሁ ልኝ ወደ ሸገር ስፖርት አዘጋጆች አቤና ሳምሪ እንደዚሁም በመላ ዓለም የምትገኙ ተከታታዮቻችን የአፍሪካ ዋንጫ ምርጫ እየተገረምንም በአግራሞት ተጠናቀዋል ባልጠበቅ ነው መንገድ በጣም ብዙ የማንድረሰው ሰርፕራይዝ ጥሎብን አልፏል ሲቲ ጠንክሮ ከሰራ የማይደግምበት ምክንያት አለ ብዬ አላምን በየሊጉ የምናያቸው ክለቦች እንደ ሲቲ አስፈሪ አይደሉም እና ቼልሲ ወደ አሸናፊነት በመመለሱ ትንሽ የእርጋታ ጊዜ ያገኛል ፖሽቲ ነው ብዬ አምናለው ግን ምን እንደተፈጠረ ብታብራሩ ሁለተኛው አጋማሽ ላይ ዳኛውን ረጅም ጊዜ ሜዲካል ሊሁን ሌላ ችግር ገጥሞት ወይስ የመገናኛዎቻችን ችግር ነበረ አሰልጣኝ ተጫዋች ሳይቀይር ሄዶ ምን ተፈጠረ ብሎ እየጠየቁ ነበር አንድ ወንድማችን በዲስክ መንሸራተት እየተሰቃየ ነው እና አንድ ዶክተር ከወራት በፊት ስለ ዲስክ መንሸራተት በሽግር ስፖርት ጋባዥነት ቀርቦ አብራርቶ ነበር ከይቅርታ ጋር ስልክ ቁጥሮ ቢቀመጥልን መልካሙን ያማርና ፍክት ያለቀን ቀን ከልቤ ከልብ ይወዳችኋሉ ይላል ስለ ዲስክ መንሸራተት ማናወረው እኔ አንቺ ባለሽበት ተብሏል እኛ ጋር አደለም እኮ ሸገር ስፖርት ላይ እኮ አይደል ሌላ የሸገር ፕሮግራም ላይ መሰል አደለም ያልተጻፉን ነው አንቺ ያልሽ እሱ ያለው ምንድን ነው እየተሰቃየ ነው አንድ ዶክተር ከወራት በፊት ስለ ዲስክ ማንሸራተት በሸገር ስፖርት ጋባዥነት ቀርቦ እኔ ጋር እንደዚህ ስላልቀረበ ሌላ የሸገር ስፖርት ፕሮግራም የሸገር ፕሮግራም ላይ ቀርቧል አዎ የጤና ፕሮግራም ላይ ምናልባት ቀርቦ ሊሆን ይችላል ሰላም ሰላም ጀማው እንዲሁም አቤናሳ አምሪ ዘንድሮ ሲቲ ሶስት ዋንጫ አያሳካም ቻምፒዮንስ ሊግ ማድሪድ ወይ ሚኒክ የሚወስዱት ነው መስለኝ ምናልባት ፕሪሚየር ሊግ ሊያነሳ ይችላል እሱንም ግን እርግጠኛ መሆን አንችልም ያው ፔፕ እንደለመደው ለጭንቅላ ጨዋታ ነው የተናገረው የሚመስለኝ መልካም ቀን ይሆንልን ድል ለንደን ለንደንን በቀይ ላሱ አባታ እያለው ክለባችን አርሰናል ፎሬቨር አርሰናል ነብነን ከአንፎ ሜዳ ብለዋል ሶቦልሳይ ሰላም አቤናሳ ሳምሪ አፍሪካ ዋንጫ የሚገባት ሀገር አንስታለች ብዬ አስባለሁ ለእኔ ምርጡ ክስተት የሆነች ቡድን ከቨርዴ ነች ከተጫዋቾች ቡሉሉ እና የሞሪታን በረኛ ይመስሉኛል ስለ ማንቸስተር ሲቲ ካነሳን አሁንም ቻምፒዮንስ ሊግን ለማንሳት ተከክለኛው ክለብ ነው ብዬ አምናለው ኡመር ነኝ ከፉር ይብሏል ሰላም አቤና ሳምሪ ሰላማችሁ ይብዛ የአፍሪካ ዋንጫ አዘጋጁ ሀገር መብላቷ ቅር ባይለኝም ናይጄሪያ አሳዛኝ ተሸናፊ ሆናለች አንበሉ ግን ለኔ ኮከብ ነው ምርጥ ብቃትና ቡድኑን የመምራት ብቃት ያሳየ ተጫዋች ነው ኢሜል ሰቷል ሰጥቷል በጣም አድርገን እናመሰግናለን እንዴት አደራችሁ ወደ ስፖርት አዘጋጆች እንደዚሁም አድማጮች የዘንድሮ የአፍሪካ ዋንጫ ብዙ ነገሮችን አስመልክቶናል ከመውደቅ መነሳትን ወኔ ጀግንነትን ስም ብቻውን ምንም እንደማይሰራ የለቁንም ጠንክሮ የመስራትን አቅም አራት ተንቀው የነበሩ ሀገራት ምን መስራት እንደሚችሉ ሲቲ በአሁኑ እንዳለፈው አመት ሶስት ዋንጫዎችን በጭራሽ አያሳካም የሚል አስተያየትን ሰጥቷል ሁሉንም በጣም አድርገን ነው የምናመሰግነው ስድስት ሰዓት ሊሆን ወደ ስድስት ያህል ደቂቃዎች ናቸው የሚቀሩት ስለዚህ በሸገር ስፖርት የቴሌግራም ገጻችን ላይ ጥያቄውን ለማቅረብ ሳምሪ ጥያቄዋን አዘጋጅታ የሰዓቱን መድረስ በመጠባበቅ ላይ ትገኛለች እውነት ነው ሰዓት ሲሆን እናስቀምጣለን እና ጥያቄው በጣም ቀላል ነው አጋሮቻችን ነው ነው አጋሮቻችንን ና ሽልማታችን ደግሞ የዲስቲቪ ዲኮደር የሞባይል ቀፎ የሞባይል ካርድ ኦሪጂናል የትልል ክለቦች ማሊያ እንደዚሁም ደግሞ ሌሎች በጣም ጠቃሚ ስጦታዎችን እናዘጋጃለን ብለናል ተዘጋጅተዋል እናንተ ሆናቸው የተዘጋጁት አስተማማኝ አጋሩ የኢትዮጵያ መድን ድርጅት አንጋፋ የረጅም ጊዜ ልምድ ያለው አገልግሎቱን በጥራት ለደንበኞቹ በመስጠት የሚታወቅ ነው ለህይወትም ሆነ ለንብረት የኢትዮጵያ መድን ድርጅት ቴክኖ ሞባይል በአፍሪካ ዋንጫ የተደሰታችሁትን የተዝናናችሁትን ያህል የአፍሪካ ዋንጫ ስፖንሰር ሆኖ ታላቅ አጋር ሆኖ ሲሰራ የነበረው ቴክኖ ሞባይል ምርቶቹ እናንተን በከፍተኛ ደረጃ ሊያዝናናችው የሚችል አዳዲስ ምርቶቹን አምጥቷል ከቴክኖ ሞባይል ጋር ብዙ ነገሮች ይቀላሉ በደብዛዛ ብርሃን እንኳን ደማቅ ፎቶግራፍ ማውጣት የሚችሉ ምርቶች አሉት አያት አክሲዮን ማህበር አያት ሩየል ስቴት ሸገር ስፖርትን በክብር ስፖንሰር አድርጎ አቅርቦላችኋል የቤት ባለቤት ብቻ ሳይሆን የድርጅት ባለቤት ሊያደርጋቸው አክሲዮን እየሸጠ ይገኛል ሳፋሪኮም ኢትዮጵያ በአብሮነት ወደፊት ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርቦላቸዋል እንደዚሁም ዳሽን ባንክ ሁሉንም በጣም አድርገን እናመሰግናለን ከአምስት ደቂቃ በኋላ በሸገር ስፖርት የቴሌግራም ገጽ ላይ ብቻ የሚቀርበውን ጥያቄ እናቀርብላችኋለን ጥያቄውን በፍጥነትና በልክነት መልሱ የዲስቲቪ ዲኮደር የሞባይል ቀፎ ሞባይል ካርዶች እንደዚሁም ኦሪጂናል ማሊያዎችን ወደ እናንተ በስጦታነት እንሰጣችኋለን መልካም እድል እንዲሆንላችሁ ተመኝተናል ነገ በለተረቡ በቫለንታይንስ ደይ ቀይ ለብሰን